ሰላም እንዴት ናችሁ? እንኳን ወደ ሀበሻ ቴክካምፕ ዩቲዩብ ቻናል በሰላም መጣችሁ። ሀበሻ ቴክካምፕ ስለ ኢመርጂንግ ቴክኖሎጂ ኮርስ እያስተማረ ይገኛል። ቻፕተር 3 ላይ ደርሰናል። ቻፕተር 3 ፓርት 2 ላይ ያለነው። ፓርት 1ን ባለፈው ቪዲዮ ላይ አይታችኋል። እሱን ቪዲዮ ላይ ያያችሁ ካላችሁ ዲስክሪፕሽን ያስቀምጣለሁ። ፎር ፍሬሽማን ስቱደንትስ ነው። ማንኛውም የፍሬሽማን ስቱደንት ገብቶ ይሄን መማር ይችላል ማለት ነው። ሞሽና ሀበሻ ቴክካምፕ በመተባበር ያቀረቡላችሁ ቪዲዮ ነው። ስለዚህ ይሄን ቪዲዮ ከመጀመራችን በፊት ላይክ በማድረግ እንጀምራለን። ቢያንስ ሁላችሁም ይሄን ቪዲዮ ላይክ ማድረግ እንዳትረሱ ባካችሁ። ሰብስክራይብ በማድረጉ ቻናላችን አዲስ ሆናችሁ ካላችሁ አዳዲስ ነገሮች ስለቀቁላችሁ ኖቲፊኬሽን እንዲደርሳችሁ የኖቲፊኬሽን ቤልን ያብሩ። ለጓደኞቻችሁ ለዘመዶቻችሁ ፍሬሽማን ስቱደንት ለሆኑ አንደኛ ዓመት ለሁሉም ሼር እንድታደርጉ ይሄን ቪዲዮ እናበረታታለን። ራይት ሶ ባለፈው ያቆምነው how human thinks የሚለው ኮንሰፕት እያየን ነበር። The goals of many researchers is to create strong and general AIs that learns like a human and can solve general problems as a human brain does. Achieving this goal may require many more. So ባለፈው ቪዲዮ ላይ እንዳየነው what is the main general artificial intelligence የሚለውን ኮንሰፕት አይተናል። ምንድነው general artificial intelligence? general artificial intelligence ማለት like whole human የሆነ ኮንሰፕት ነው። like artificial intelligence ነው ግን like a human የሆነ ነው ብለናል። ስለዚህ አሁን ዓለማችን ጀነራል ኤአይ ላይ አልደረሰችም። እስካሁን ድረስ ያለነው ዊክ እና ናኖ ኤአይ ላይ ነው ያለነው ማለት ነው። ሪሰርቸሮች ጎል አድርገው እየሰሩ ያሉበት ኮንሰፕት ቢኖር ጀነራል ኤአይ ነው። ዋትስ ጀነራል ኤአይ? ኮንሰፕቱን ማወቅና ጀነራል ኤአይን አቺቭ ማድረግ ነው። ሶ ይሄን አቺቭ ለማድረግ ደግሞ ምን ያስፈልጋል? በጣም ብዙ አመት ሊፈጅባቸው ይችላል ማለት ነው። ቢካዝ በጣም ከብዙ ፐርስፔክቲቭ መጣበት ላይክ ሂውመን ቢንግ መስራት ነው ማለት ነው። በሁሉም ነገር ላይክ ሂውመን የሆነ ኢንተለጀንስ ያለውን መሽን መስራት ነው። ሶ ብዙ አመት ይፈጅብናል ማለት ነው። አሁን ካለን የኤአይ ኮንሰፕት ወደዚህ ደረጃ ለመድረስ በጣም ብዙ ሪሰርቾች ብዙ ፋሲሊቲዎች ያስፈልጉናል። How does human being think? እንዴት ነው የሰው ልጅ የሚያስበው የሚለውን ነገር ስናይ intelligence or cognitive process is composed of three main stages. ሰዎች ላይ ስናይ cognitive process ወይም intelligence የምንላቸው ከሶስት ሜን ስቴጆች ነው የተዋቀረው። የመጀመሪያው observation ነው። observation and input the information or the data in the brain. ወደ አእምሯችን ኢንፎርሜሽን እና ኢንፑትን ኢምፖርት ማድረግ ነው ወይም ማስገባት ነው ማለት ነው። ኦብዘርቭ ማድረግ ነው። ኦብዘርቬሽን ስንል ለኦብዘርቬሽን ብዙ ስሜት ዋሳዎቻችንን ልንጠቀም እንችላለን። የስሜት ዋሶቻችንን ለምሳሌ we can use our eyes, ear, nose ይፈልጋል ሴንስ አምስት የስሜት ዋሳት አሉ። እነዛ በመጠቀም ኢንፎርሜሽንን ጋዘር የምናደርግበት ነው ከኢንቫይሮንመንቱ ማለት ነው። then after gathering the information from the environment ምን ይደረጋል? ኢንተርፕሬት እና ኢቫሉዌት ይደረጋል ማለት ነው። ይሄ ሁለተኛው ስቴጅ ነው። በሂውማን ቲንኪንግ ላይ ሂውማን ኢንተለጀንስ ላይ ሁለተኛው ስቴጅ ምንድነው? ኢንተርፕሬት ኤንድ ኢቫሉዌት ማድረግ ነው። ምኑን? የገባውን ኢንፑት ዴታ ወይም ሪሲቭ ያደረግነውን ኢንፑት ዴታ ፍሮም ሰራውንዲንግ ያደረግነውን ኢንፑት ዴታ ማድረግ ነው። ኢንተርፕሬት እና ኢቫሉዌት ማድረግ ነው። ሶስተኛ ደረጃ ሜኪንግ ዲሲዥን as a reaction toward what you received as an input and interpreted and evaluate. so input የተቀበልነው ኢንተርፕሬት እና ኢቫሉዌት ላደረግነው ነገር ደግሞ ሶስተኛ ላይ ዲሲዥን መስጠት ወይም ሪአክሽን ማሳየት ነው። the third stage of intelligence or cognition of processing in human being. so ሰው ልጅ የሚያስበው እነዚህ ሶስት ነገሮችን በመጠቀም ወይም የሰው ልጅ ኮግኒቲቭ ወይም ኢንተለጀንስ ፕሮሰስ ወይም ኮምፖዝድ የሆነው ከነዚህ ከሶስት ነገሮች ኦብዘርቬሽን፣ ኢንተርፕሬቴሽን እና ኢቫሉዌሽን እና ሜኪንግ ዲሲዥን ማለት ነው። ለምሳሌ አንድ ሰው ውሃ እጠጣለሁ ብሎ ውሃ በሃይላንድ ቢሰጥ በኮዳ ቢሰጥ ያን ነገር መጀመሪያ ታያለህ እየሰጠ እንደሆነ በጆሮ ትሰማለህ ትጠጣለህ ወይ ምናምን ነገር ነው። ከዛም ታስባለህ ማለት ነው። ምን ያስፈልገኛል ውሃ ጠምቶኛል ወይ አልጠመኝም የሚለውን ኮንሰፕት ለማወቅ ማለት ነው። ከዛም ኢንተርፕሬት እና ኢቫሉዌት ማድረግ ነው ያስቴጅ። ከዛ ሜኪንግ ዲሲዥን ነው። ከጠማ ኦኬ ብለን መውሰድ፣ አልጠማ ደግሞ መተው። የሰው አስተሳሰብ በእነዚህ ሶስት ነገሮች ላይ ዲፔንድ ይላል ማለት ነው። AI researchers are simulating the same stages in building of AI systems or model. AI researchers ራሱ እነዚህ ሶስት ስቴፖችን በመጠቀም ነው AI ሲስተሞች እና ሞዴሎች የሚያሳዩት ማለት ነው። ምን የሚያደርግ ኦብዘርቭ ያደርጋሉ፣ ከዛም ኢንተርፕሬት እና ኢቫሉዌት ያደርጋሉ፣ ከዛም ዲሲዥን ሜክ ያደርጋሉ ማለት ነው።
እነዚህ ሶስት ስቴጆችን በመጠቀም AI ሪሰርቸሮች AI ሲስተም እና ሞዴልን ቢልድ ያደርጋሉ። This process represents the main three layers of components of AI system. ሶስት ላየሮች ወይም ኮምፖነንት እንዳለ በሰው ኢንተለጀንስ ኮግኒቲቭ ፕሮሰስ ላይ ምንድነው ሜን ስቴጅ ሶስት ስቴጆች እንዳለን ወደ AI ሲመጣ ደግሞ ላየር ወይም ኮምፖነንት ብለን እንጠቅሳለን ማለት ነው። So mapping human thinking to artificial intelligence components. Because of AI is the science of simulating human thinking, it's possible to map the human thinking stages to the layer or components of AI system. So እንደምናውቀው AI ሲስተም ወይ AI ስንል ሳይንስ ነው። ምን ማድረግ የሂውመን ቲንኪንግ ፓወር ወይም የሂውመን ቲንኪንግ ሲሙሌት ማድረግ ነው። ወደ ሌላ ወደ ሚሽን ሲሙሌት ማድረግ ነው። ላይክ ሂውመን የሆነ ነገር መስራት ማለት ነው። ሰዎች ቼዝ መጫወት ይችላሉ። ሰዎች ቼዝ መጫወት የሚችሉ ኤአይዎች መስራት ነው። ሲሙሌት ነው የሚያደርጉት የሂውመን ቲንኪንግ ፓወርን ሲሙሌት ማለት ነው። አንደኛው ጎል ባለፈው ቪዲዮ ላይ እንዳየነው አንደኛው ጎል of artificial intelligence ነው replicating human thinking ወይም human intelligence replicate ማድረግ ነው ብለናል። ሲሙሌት ማድረግ ነው human thinking ማለት ነው። ለዚህ ምክንያት የሰውን ስቴጅ መጠቀም ፖሲብል ነው ማለት ይችላል። ሰው እንዴት ነው የሚያስበው የሚለውን ነገር ተጠቅሞ artificial intelligence እንደዛ ማሳሰብ ይችላል። ምክንያቱም ምንድነው because AI is a science of simulating human thinking. In the first stage, human acquires information from their surrounding environment through human sensors such as sight, hearing, smell, taste, and touch. ሰዎች ከኢንቫይሮንመንት ኢንፎርሜሽን አኳየር የሚያደርጉት ምንድን ነው? በሴንስ ኦርጋናቸው ነው። ሴንስ ኦርጋናቸው ሳይት ሊሆን ይችላል ወይም አይን ነው። በሂሪንግ ሊሆን ይችላል፣ በመስማት፣ በስሜል ሊሆን ይችላል፣ በቴስት እና በተች ሊሆን ይችላል። እና እነዚህ ሲያደርጉ ሂውመን ኦርጋኖች ያስፈልጓቸዋል እንደ ኤስ ኢር ኤንድ አዘር ስቲሙሌቲንግ ኦርጋኖች ያስፈልጋሉ ማለት ነው። በጣም ሌላ ስቲሙሌቲንግ ኦርጋኖች ሊያስፈልጓቸው ይችላል። ለምሳሌ እንደ ሃንድ አይነት ነገር ማለት ነው፣ ወይም እጅ ያስፈልጋቸው ይሆናል። In AI model this stage is represented by the sensing layer. So AI ላይ ስናይ ሶስተኛው የመጀመሪያው ላየር ነው ሴንሲንግ ላየር ነው ወይም የማየት ወይም ሴንስ ማድረግ ላየር ነው ማለት which perceives information from surrounding. So perceive ያደርጋል ምንም ኢንፎርሜሽንን ከሰራውንዲንግ ላይ perceive ማለት ነው ወይም ከኤንቫይሮንመንት ላይ መሰብሰብ ነው ኢንፎርሜሽን ማለት this information is specific to AI application. The AI applicationዎች specific የሆነ ኢንፎርሜሽን ነው። For example, there are sense agents such as voice recognition for sensing voice, visual image recognition for sensing images. This agents or sensors takes the role of the hearing and sight senses in humans. So and the AI application is significant ነው የሚለው ስፔሲፊክ ነው የሚለው ስፔሲፊክ ነው የሚለው የምኖቹ ኢንፎርሜሽኖቹ እንደ AI አፕሊኬሽኖቹ ስፔሲፊክ ነው የሚሉት ማለት ለምሳሌ ቮይስ ሪኮግኒሽን ላይ የሚሰራ AI ከሆነ ሴንስ የሚያደርገው ምንድነው? ቮይስን ነው ሴንስ የሚያደርገው ወይም ድምጽን ነው ሴንስ የሚያደርገው። ቪዥዋል ኢሜጅ ሪኮግኒሽን ላይ ከሆነ ደግሞ ቪዥዋል ኢሜጅ ሪኮግኒሽን AI ደግሞ ለምንድነው? ኢሜጅን ሪኮግናይዝ ለማድረግ ወይም ሴንስ ለማድረግ ነው ኢሜጅን። ስፔሲፊክ ናቸው ማለት ነው። ስፔሲፊክ ለሆኑ AI አፕሊኬሽኖች ነው ፐርሲቭ የሚያደርጓቸው ኢንፎርሜሽኖች ማለት ነው። ለምሳሌ ቮይስ ሪኮግኒሽን የሆነ ነገር ወይም ቮይስ ሴንስ የሚያደርግ መሽን ኢሜጅን እንደ ኢንፑት አይወስድም ማለት ነው። እንደ ኢንፑት ኢሜጅን አይወስድም። ቮይስ ነው የሚወስደው ወይም አንድ ኦዲዮ ብለ የሆነ ነገር ነው የሚወስደው ማለት ነው። መጀመሪያ እዚህ ጋር እንዳየነው የሰው ልጅ ኦርጋኖችን ይጠቀማል። ለምሳሌ እንደ አይን፣ አፍንጫ፣ ጆሮ ወይም እጅ ወይም ምላስ ሊጠቀም ይችላል ማለት ሴንስ ለማድረግ ኦርጋን ላይክ እንደዛም የኮምፒውተር ሲስተሞችን ይጠቀማሉ። ኤአይዎች ካሜራዎችን ሊጠቀሙ ይችላሉ፣ ማይክሮፎኖችን ሊጠቀሙ ይችላሉ፣ ሌላ ኢንፑት ሴንሰሮችን ሊጠቀሙ ይችላሉ ማለት ነው። The second stage is related to interpreting and evaluating the input data. የሰው ሁለተኛ ስቴጅ ምንድነው? ኢንተርፕሬት እና ኢቫሉዌት ማለት ነው። In AI stage ደግሞ this represented by interpretation layer ተብሎ ይወስዳል ማለት ነው። The second layer of AI is interpretation layer ነው። ሁለተኛው layer of AI artificial intelligence ምንለው ምንድነው? interpretation layer ወይም ኢንተርፕሬት ማድረግ ነው። የወሰደውን ኢንፑት ዴታ ምን ማለት ነው? ኢንተርፕሬት ማለት ነው። This reasoning and thinking about the gathered input is acquired by sensing layer. So sensing layer ነው ወይ ሴንስ በማድረግ ነው layer እንደሚለው ማለት። The third stage is related to taking actions and making decision after evaluating the input data. The interpreting layer interacting layer perform necessary tasks. The third layer ምንድነው? interacting layer ነው። ሶስት ላየሮች አሉ artificial intelligence ላይ sensing layer, interpretation layer and interacting layer ይባላል ማለት ነው። interacting layer ማለት
የወሰዱትን ኢንፎርሜሽን ኢንፑት ካስገቡ በኋላ ፕሮሰስ ከተደረገ በኋላ ሜኪንግ ዲሲዥን ማድረግ ነው ወይም የሆነ ሪአክሽን ማሳየት ነው። ከዛ ውስጥ አንደኛው ምንድነው ሮቦቲክ ሙቭመንት ነው። ሮቦቲክ ሙቭመንት ልናይ እንችላለን። ሮቦቲክ ሙቭመንት ኮንትሮል ሊሆን ይችላል፣ ስፒድ ጀነሬሽን ሊሆን ይችላል፣ ወይም አንድ ነገር ማውራት ሊሆን ይችላል። ብቻ በብዙ አይነት እንትኖች ሪአክሽን ያሳያሉ፣ ኢንስትራክት ያደርጋሉ ማለት ነው። ይሄ ላየር ምን ይባላል? ኢንትራክቲንግ ላየር ተብሎ ይወሰዳል ማለት ነው። ሰው ላይ 3 ስቴጆች አሉ። ኦብዘርቬሽን፣ ኢቫሉዌሽን ኤንድ ኢንተርፕሬቴሽን። ከዛም በኋላ ምን አለ? ሜኪንግ ዲሲዥን ኤንድ ሜኪንግ ሪአክሽን ማለት ነው። ኤአይ ሲስተም ላይ ስንመጣ 3 ላየሮች አሉ ወይም ኮምፖነንቶች አሉ። ሴንሲንግ ላየር፣ ኢንተርፕሬቴሽን ላየር እና ኢንትራክቲንግ ላየር ተብሎ ለ3 ይከፈላል ማለት ነው። ኢንፍሉዌንሰርስ ኦፍ አርቲፊሻል ኢንተለጀንስ እናያለን አሁን ማለት ነው። ኢንፍሉዌንሰር ስንል ምን ማለታችን ነው? ምንድን ነው የአርቲፊሻል ኢንተለጀንስ ኢንፍሉዌንስ ያደረገው ነገር ምንድን ነው የሚለውን ኮንሰፕት ነው የምናየው። The following influencers of artificial intelligence are described in this section. Big data, structured data versus unstructured data. Big data is also the #1 influencer of artificial intelligence. Artificial intelligence አሁን ያለበትን ፖዚሽን ሊደርስ ያደረገው ነገር አንደኛው ምንድነው? ቢግ ዴታ ነው ማለት ነው። The second one is advancement in computer processing speed and the new chips architecture. The third one is cloud computing and APIs. And the fourth one is the emerging of data science. ያ እንግዲህ ቢግ ዴታ ነው የመጀመሪያው ኮንሰፕት ወይም ኢንፍሉዌንሰር ኦፍ አርቲፊሻል ኢንተለጀንስ ምንድነው ማለት ነው። ቢግ ዴታ ሪፈርስ ቱ ዘ ሂውጅ አማውንት ኦፍ ዴታ። ፓርት ቻፕተር 2 ያላያችሁ ካላችሁ ቻፕተር 2 ቪዲዮን ሄዳችሁ እንድታዩ አበረታታችኋለሁ። ምክንያቱም ስለ ቢግ ዴታ በጣም ብዙ ነገር አውርተናል። እንዴት ነው ቢግ ዴታ ሃንድል ማድረግ የምንችለው? ሀዱፕ ምንድነው? ኢኮሲስተሞች ምንድናቸው? አባውት ዴታ ሳይንስ ብዙ ኮንሰፕቶችን አንስተናል እዛ ቪዲዮ ላይ። እሱንም ዲስክሪፕሽን ላይ አስቀምጣለሁ። ቻፕተር 2 ዴታ ሳይንስ፣ እሱን ገብታችሁ ብታዩት የተመረጠ ይሆናል። ቢግ ዴታ ማለት ሂውጅ አማውንት ኦፍ ዴታ ነው። በጣም ብዙ ዴታ ነው። it requires innovative forms of information processing. ምን ያስፈልጋል? ኢንፎርሜሽን ፕሮሰሲንግ ልናደርግባቸው ወይዎች አሉ። አሁን በዚህ ሰዓት ራሱ ትራዲሽናል ፕሮሰሲንግ ወይዎች አሉ። እንደዛ ሳይሆኑ ኢኖቬቲቭ ፎርም ኦፍ ኢንፎርሜሽን ፕሮሰሲንግ ያስፈልጋል ማለት ነው። ምን ቢግ ዴታን ፕሮሰስ ለማድረግ ኢኖቬቲቭ የሆነ አዲስ የተፈጠረ ነገር ያስፈልጋል። አዲስ ፈጠራ ያለበት ኢንፎርሜሽን ፕሮሰሲንግ ያስፈልጋል። ለምን? to draw insights. ቢግ ዴታ ሂውጅ አማውንት ኦፍ ዴታ ብለናል። ብዙ ዴታ ውስጥ ስር ስላለ ከዛ ውስጥ ኢንሳይቶችን ነው በጣም ጠቃሚ የሆኑ ነገሮችን አውቶሜት ፕሮሰሶችን አውቶሜት ለማድረግ ሄልፕ ዲሲዥን ሜኪንግ ዲሲዥናችንን ወይም ዲሲዥን ሜክ እንድናደርግ ሄልፕ እንዲያደርጉ እንዲጠቅሙ ዳታዎች በጣም ኢኖቬቲቭ ፎርም ኦፍ ኢንፎርሜሽን ፕሮሰሲንግ ያስፈልጋል። It can be structured data that corresponds to formal patterns such as traditional data sets and database. Structured ሊሆን ይችላል ቢግ ዴታ ስንል structured ሊሆን ይችላል። Not only structured, big data includes semi-structured and unstructured formats. Unstructured የሆኑትም semi-structured የሆኑ ዴታዎች ነው። ይሄኛውንም structured ምንድነው? unstructured እና semi-structured ቻፕተር ላይ በደንብ አይተናል። structured ማለት ፎርማሊቲውን የጠበቀ ፓተርን ያለው ኢንፎርሜሽን ፎርማት ነው ወይም የዴታ ፎርማት ነው ማለት። ለምሳሌ እና ሲኩኤል ዴታቤዝ፣ አብዛኛው ጊዜ ኤክሴል፣ ስፕሬድሺት፣ እነዚህ ነገሮች ምንድናቸው? ፎርማል ወይም ስትራክቸርድ ዴታ ናቸው ማለት። ሴሚ ስትራክቸር ምንድነው? በጣም ፎርማሊቲውን የጠበቀም ባይሆን ግን ሴሚ በሴሚ ምን የሆነ ስትራክቸርድ የሆነ ነገር ነው ማለት ነው። ለምሳሌ ጄሶንን ማየት እንችላለን፣ ኤክስኤምኤልን ማየት እንችላለን። ሀፍ የሆኑ የራሳቸውን ታጎችን በመጠቀም የራሳቸውን የሆነ ሲምቦሎችን ምናምን በመጠቀም ስትራክቸር የሆኑ ዴታዎች ናቸው ማለት ነው። ሴሚ ስትራክቸር። አንስትራክቸር የምንላቸው መላቀጣቸው የጠፋ ነው። በጣም ምንም ስትራክቸር ፎርማት የሌላቸው ኮምፒውተሮች ላይ ስናያቸው ምንም ስትራክቸር የጠበቁ ላይመስሉ ይችላሉ፣ ግን ውስጣቸው ላይ በጣም ትልቅ ኢንፎርሜሽን አለ። ውስጣቸው ላይ በጣም ትልቅ ዴታ ሊሆን ይችላል ማለት ነው። ያን ፕሮሰስ ማድረግ እንድንችል ኤአይ ሲስተም ያስፈልጋል ማለት ነው። ኤአይ ሲስተም ኢንፍሉዌንስ ያደረጉት ቢግ ዴታ ነው። ቢግ ዴታ በጣም ኢንፍሉዌንስ አድርጓል። ምክንያቱም እዚህ ጋር እንዳየነው ምን ያስፈልጋል? ይሄን ኢንሳይትን ፕሮሰስ ነው የሚላን ሄልፕ ዲሲዥን ለማድረግ ኢኖቬቲቭ ኢንፎርሜሽን ፕሮሰሲንግ ያስፈልጋል። ስለዚህ ለኢኖቬቲቭ ፕሮሰስ ኢንፎርሜሽን ፕሮሰሲንግ ምን ያስፈልገናል? አርቲፊሻል ኢንተለጀንስ ያስፈልገናል ማለት ነው። ያን የመሰለ ሂውጅ ዴታ ስለሆነ ያን ሂውጅ ዴታ ፕሮሰስ ለማድረግ አርቲፊሻል ኢንተለጀንስ ያስፈልገናል። ያን ሁሉ ዴታ ሰው በራሱ እንትን ሊያደርግ አይችልም ማለት ነው። ሴሚ ስትራክቸር እና አንስትራክቸርድ ፎርማት ላይ ስናያቸው such as word processing documents ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣
ኢሜጅ ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ ፕሬዘንቴሽን፣ ሶሻል ሚዲያ ኢንተራክሽን፣ ስትሪምስ፣ ዌብ ፔጆች ራሱ and many other kinds of content። እነዚህ ሁሉ ኮንተንቶች ምንድናቸው? not structured data። structured data ምንላቸው? SQL database traditional data ሴቶች ናቸው እንደ ኤክሴል የሚመሳሰሉ ማለት ነው። so figure below depicts the rapid change of the data landscape። ለምሳሌ ይሄን ኢሜጅን እና በጣም ቢግ ዴታ እንዴት እየሰፋ እንደመጣ እናያለን። ስለዚህ ለምሳሌ ኔትፍሊክስ streams over 1 billion hours of videos monthly። ኔትፍሊክስ በአንድ ወር ውስጥ 1 ቢሊዮን hour of ቪዲዮን ስትሪም ያደርጋል ማለት ነው። በጣም ብዙ አማውንት። Amazon owns the third largest Linux database with data storage up to 24.7 terabyte. Data centers to end users traffic will be 561 EB in 2013 የተሰራ ሪሰርች ነው። 72 hours of videos are uploaded to YouTube። ወደ ዩቲዩብ 72 ሀወር የሚደርሱ ቪዲዮዎች በእያንዳንድ ደቂቃ ውስጥ አፕሎድ ይደረጋሉ። አማዞን ክላውድ ሃንድልስ 500,000 ትራንዛክሽን ፐር ሰከንድ ነው የአማዞን ክላውድ። ኢቤይ ደግሞ ፕሮሰስ የሚያደርገው ከ1 ቢሊዮን በላይ ትራንዛክሽን ዴይሊ ያደርጋል ማለት ነው። ኢቤይ ኢኮመርስ ሳይት ነው። ፌስቡክ ደግሞ 350 ሚሊዮን ኢሜጅስ አፕሎድ ዴይሊ ወደ ፌስቡክ 350 ሚሊዮን ኢሜጆች ፎቶዎች ወደ ፌስቡክ አፕሎድ ነው። 400 ሚሊዮን ትዊተር ላይ ትዊት ይደረጋሉ ማለት ነው። ፓይፓል ደግሞ ፓይፓል ፕሮሰስ ኦቨር $350 ሚሊዮን ኢን ፔይመንት ፐር ዳይ። በእያንዳንዱ ቀን $315 ሚሊዮን ፔይመንት ያካሂዳል በፓይፓል ብቻ ማለት ነው። ፌስቡክስ ደግሞ አዶብ ክላስተር ኮንቴንስ ኦቨር 100 ፔንታባይት ኦፍ ዴታ 100 ፔንታባይት ኦፍ ዴታን ፌስቡክ ሃዶብ ክላስተር ምን ያደርጋል ያዘው እስካሁን ድረስ ያዘው። ይህን እንደምናየው በጣም ብዙ ነው የዴታ አቅማችን ማለት ነው። ቢግ ዴታ ስንል በጣም የሰፋ ሄደ ኮንሰፕት ነው። ይህን ሁሉ በየደቂቃው፣ በየአመቱ፣ በየሰዓት፣ በየወሩ ይህን ያህል ዴታ ጀነሬት ይሆናል ማለት ነው። ስለዚህ ይህን ያህል ዴታ ጀነሬት ደግሞ ሲሆን ፕሮሰሲንጉ ምን መሆን አለበት? የዛኑ ያህል ሀይ መሆን አለበት። የዛን ጊዜ ምን ያስፈልገናል ማለት ነው? አርቲፊሻል ኢንተለጀንስ ያስፈልገናል ማለት ነው። እኒህ አይነት ፕሮሰሶችን አውቶሜት የሚያደርግ ፕሮሰሶችን በቀላሉ ስቶር እንዲያደርጉልን ማድረግ አርቲፊሻል ኢንተለጀንስ ያስፈልገናል ማለት ነው። አንድ ኢንፍሉዌንሰር ስንል ይሄ ነው። ስትራክቸር ዴታ ቨርሰስ አንስትራክቸር ዴታ። ትራዲሽናል ኮምፒውተርስ ፕራይማሪ ፕሮሰስ ስትራክቸር ዴታ ነው። የድሮ ትራዲሽናል የሆኑ ኮምፒውተሮች ምን ያህል ትራዲሽናሊ ኮምፒውተርስ ፕራይማሪ ፕሮሰስ ስትራክቸር ዴታ ፕራይማሪ ፕሮሰስ የሚያደርጉ ስትራክቸር ዴታ ናቸው። እንደ SQL ዴታቤዝ ወይም ትራዲሽናል ዴታቤዝ የነበሩ እና እንደ ኤክሴል የነበሩ ነገሮች ማለት that is information which with an organized structure ሊሆን such as relational database ሊሆን ይችላል። relational database ሊሆን ይችላል። ምን ሆነ ስትራክቸሩን የጠበቀ ነገር is searchable by simple straightforward search engine algorithm። ሲምፕል የሆኑ straightforward የሆኑ search engine algorithmoችን በመጠቀም በቀላሉ የምናገኛቸው ወይም SQL ስቴትመንቶችን በመጠቀም SQL ስቴትመንቶችን የሆነ ነገር አድርገን ፌች አድርገን ወይም ኪውሪ አድርገን የምናገኛቸው ነገሮች ናቸው ማለት ነው። But real world data such as the types human deals with constantly does not have high degrees of organization. For example, the text is written in or spoken in natural language. The language that humans speak does not contain structured data. ለምሳሌ በየቀኑ የምናደርጋቸውን አክሽኖቻችንን ብናይ በየቀኑ የምንጻጻፋቸውን ቴክስቶች ብናይ ቴሌግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ፖስት የምናደርጋቸውን ፎቶዎች ሊሆን ይችላል፣ ቮይስ የምንለቃቸውን ቮይሶች ሊሆን ይችላል። all they are unstructured data ናቸው። ስትራክቸራቸውን የጠበቁ ዴታዎች አሉ። ስለዚህ አሁን ሪል ወርልድ ያለው የዴታ አማውንት ቢነጻጸር ስትራክቸር ዴታ እና አንስትራክቸር ዴታዎች ቢነጻጸሩ አንስትራክቸር ዴታዎች በጣም ብዙ ናቸው ማለት ነው በአማውንትም፣ ምክንያቱም በጣም ሃይሊ ጀነሬት ይሆናሉ more than the structured one. Unstructured data is not contained in a regular database and is growing exponentially. Look, unstructured data ምንላቸው በትክክለኛው ዴታቤዝ ወይም ሬጉላር ዴታቤዝ ምንላቸው አሉ። እነ SQL ላይ ዴታቤዝ እንደዛ ዴታቤዞች ውስጥ ኮንቴን አያሉ ወይም ነን SQL የሆኑ
ዴታቤዞች ውስጥ ነው NoSQL ሆኖ ዴታቤዞች ውስጥ can be contained ሊሆን ይችላል ማለት ነው። እሱን ቻፕተር 2 ላይ ዴታ ሳይንስ እናጠና አይተናል። SQL ዴታቤዝ እና NoSQL ዴታቤዝ የሚባል ሰው አዶፕ የሚጠቀመው ነው። that's right ይገባችኋል። ሄዳችሁ ያንን እዩት ቪዲዮ and is growing exponential በጣም እያደገ ያለ ነገር ነው። ከስትራክቸር ዴታ ይልቅ unstructured data exponential እያደገ ነው። Making up most of the data in the world. The exponential growth of unstructured data that is shown in this figure በታችኛው ፊገሩ ላይ እናያለን። እዚህ ጋር እንደምናየው 2009 እና 2017 መሀል ያለውን የዴታ ዲፈረንስ ያለው ስትራክቸር እና አንስትራክቸር ዴታ ማለት ነው። 2009 ላይ እንደው ኦንሊ ስትራክቸር ዴታ ነው ማለት እንችላለን። በጣም ዴታዎች ስትራክቸርድ ናቸው። አንስትራክቸር ዴታዎች በጣም ትንሽ ናቸው ማለት ነው በኢንተርኔት ላይ ወይም በተለያዩ ሰርቨሮች ላይ። ግን 2017 ድረስ በተሰራው እንትን ውስጥ ኤክስፖኔንሻሊ ነው ከርቡን እንደምታዩት ኤክስፖኔንሻሊ ነው እየጨመረ ያለው ማለት ነው። ሶ ስሩ ኤክሳባይትስ ነው በዚህ በዋይ አክሲስ ላይ ያለው ስታዩ ስሩ ኤክሳባይትስ ነው እየጨመረ ያለው ማለት ነው። ሶ አንስትራክቸር ዴታዎች በጣም እየጨመሩ ነው። ስትራክቸሮች ደግሞ በጣም ያው ኮንስታንት ናቸው ብዙም እየጨመሩ አይደለም። እነዚህ አይነት አንስትራክቸርድ የሆኑ ዴታዎችን እንዴት ነው ሰዎች ፕሮሰስ ማድረግ የሚችሉት? አሁን ለምሳሌ አንድ ቪዲዮ ቢለቀቅ ቪዲዮ ስለ ውስጡ ስለ አንድ ነገር ቢያወራ ለምሳሌ ስለ ባዮሎጂ ላይ ስለ ሲንግል ሴልድ ኦርጋኒዝም የሚያወራ ቪዲዮ ቢሆን እሱ ስለ ሲንግል ሴልድ ኦርጋኒዝም የሚወራ ከሆነ አንድ ሰው ሰርች ሲያደርግ ጉግል ላይ ሲንግል ሴልድ ኦርጋኒዝም ብሎ ሰርች ሲያደርግ እንዴት ያን ቪዲዮ ሪከመንድ ላደርግለት ይችላል? ጉግል አርቲፊሻል ኢንተለጀንስ ነው፣ ኤአይ ነው። አንስትራክቸርድ የሆኑ ዴታዎችንም ምን ያደርጋል ማለት ነው? ፕሮሰስ ማድረግ ይችላል ማለት ነው። አሁን ያሉ አርቲፊሻል ኢንተለጀንሶች አንስትራክቸርድ የሆኑ ዴታዎችንም ፕሮሰስ ያደርጋሉ ማለት ነው። አንደኛው ኢንፍሉዌንሰሩ ምንድነው? ቢግ ዴታ ነው። ቢግ ዴታ ውስጥ ስትራክቸርድ አንድ አንስትራክቸርድ ዴታ ታይፖች ናቸው። that's it. So the second influencer of artificial intelligence and advancement in computer processing speed, the new chips architecture and the big data file system ናቸው። እነዚህ ሶስት ክሩሻል የሆኑ ኮንሰፕቶች በጣም ኤአይን ኢንፍሉዌንስ አድርገዋል ማለት ነው። ለምሳሌ ኮምፒውተር ፕሮሰሲንግ ስፒድ እንዴ significant advancement in computer processing and memory speed enables us to make sense of information that is generated by the big data more quickly. እነዚህ አይነት አድቫንስ እየሆኑ ሲመጡ ኮምፒውተር ፕሮሰሲንግ ስፒዳቸው በጣም እየጨመረ ሲመጡ ለምሳሌ ስማርትፎኖች አሁን ያሉ ስማርትፎኖች ማየት ትችላላችሁ። በጣም ፕሮሰሲንግ ስፒዳቸው በጣም ኃይለኛ ነው። ከኮምፒውተር ጋር ከላፕቶፖቻችን ጋር ሊወዳደሩ የሚችሉ አይነት ፕሮሰሲንግ ስፒድ አላቸው። እነዚህ አይነት ዲቫይሶች እየተፈጠሩ በመጡ ጊዜ እንዲህ አይነት ዲቫይሶች በሰው እጆች ላይ የገቡ በመጣ ጊዜ በጣም ብዙ ዴታ ጀነሬት ይሆናል ማለት ነው። በጣም ብዙ ዴታ ጀነሬት ይሆናል። ምክንያቱም ለምሳሌ አስቡ አፕል ያለው ስልክ አፕል ፎን ያለው ተጠቃሚና ዝም ብሎ ጠቃጠቁ ስልክ ያለው ኖኪያ ምናምን ነገር ያለው ተጠቃሚ ጀነሬት የሚያደርገውን በአንድ ሰው ራሱ ማየት እንችላላችሁ ማለት ነው። ጀነሬት የሚያደርገውን የዴታ ብዛት ማለት ነው። አፕል ያለው በየጊዜው ሰልፍ ይነሳል፣ በየጊዜው ቻት ያደርጋል፣ በየጊዜው ኢንስታግራሙ ላይ፣ ፌስቡክ ላይ፣ ቴሌግራሙ ላይ ሁሉ ነገር ላይ ፖስት ያደርጋል፣ ቪዲዮውን ሌላ ፋይልም ሼር ያደርጋል ምናምን ነገር ዴታው በጣም ኃይል ነው ማለት ነው። በትንሿ ሞባይል ደግሞ ያለችው ነገር ምንም በመደወል ሜሴጅ ቢልክ ነው ወይ ከዛም በላይ ብዙም ነገር ላይሰራባት ይችላል ማለት ነው። እንዲህ ኮምፒውተር ፕሮሰሲንግ ስፒዱ በጨመረ ቁጥር በሞር ዴታው እየበዛ ይመጣል ማለት ሞር ኪክሊ። በዛ ላይ ደግሞ አንስትራክቸርድ ዴታዎች ናቸው የበዙ የሚመጡት ማለት ነው። ቢግ ዴታን ራሱ ኢንፍሉዌንስ ያደርጋል ማለት አድቫንስመንት ኦፍ ኮምፒውተር ፕሮሰሲንግ ስፒድ ቢግ ዴታ ኢንፍሉዌንሰር ነው ማለት አንደኛው ቢግ ዴታ ኢንፍሉዌንሰር ብለን የምንመደበው እንችላለን ማለት ነው። In the past, statistics and early data scientists were limited to work within simple data sets. In recent years, big data and the ability to process large amount of data at high speed has enabled researchers and developers to access and work with a massive set of data. The processing speeds and the new computer chips architectures contain to rapid the evolutionary of AI applications. So, በድሮ ጊዜ በአንድ ሴት ወይ ሲምፕል ዴታ ሴት ላይ ነው ሰዎች የሚሰሩት። አሁን ግን ምንድነው በጣም ብዙ ዴታ ያለ። በዛ ላይ ደግሞ ምንድነው ያን ዴታ በሃይ ስፒድ ምን ማድረግ ይቻላል? ፕሮሰስ ማድረግ ይቻላል ማለት ነው። የዓለምን ዴታ በአንድ ጊዜ ፕሮሰስ ማድረግ የሚቻልበት ስፒድ ይኖራል። በኃይለኛ ስፒድ ፕሮሰስ የሚያደርጉ ኤአይዎች ይኖራሉ ወይም ሲስተሞች ተዘርግተዋል ማለት ነው። ፕሮሰሲንግ ኮምፒውተር ፕሮሰሲንግ ስፒዳቸው በጣም ጨምሯል ማለት ነው።
So have enabled ሪሰርቸሮችን እና ዴቨሎፐሮችን ደግሞ to access work massively. So ሪሰርች ሲሰሩ ለምሳሌ ማሽን ለርኒንግ የሚያጠና ሪሰርቸር ቢኖር ሰው ማሽኑን ሪኢንፎርስመንት ለርኒንግ ለማስተማር ቢፈልግ ሪኢንፎርስመንት ለርኒንግ ስንል ማሽን ለርኒንግ ላይ ለምሳሌ የሆነ ለምሳሌ የሰውን ፌስ ዲቴክት የሚያደርግ ማሽን ቢሆን ያን የሰው ፌስ ለማስተማር የግድ ሰው ፌሶች መምጣት አለባቸው ማለት ነው። የሰው ፌስ ያለበት ኢሜጅ መምጣት አለበት፣ ብዙ የሰው ፌስ ያለበት ኢሜጅ መምጣት አለበት ማለት ነው። ይሄ የሰው ፌስ ነው፣ ይሄ የሰው ፌስ ነው እያለን ማሽኑን ማስተማር ይቻላል ማለት ነው። ሪኢንፎርስመንት ለርኒንግ ይባላል ማለት ነው። ለዛ ምን ያስፈልገናል? ብዙ ዴታ ያስፈልገናል፣ በጣም ብዙ ያስፈልገናል። ኢንተርኔት ላይ በጣም ብዙ የሰው ፌስ ያለበት ኢሜጆችን ሊያገኙ ይችላሉ ማለት ሪሰርቾች። ስለዚህ በቀላሉ ፌስ ዲቴክሽን አልጎሪዝምን ሰሩ ወይም ፌስ ዲቴክት የሚያደርግ ማሽን ሰሩ ማለት ነው። So developers access እና ዴቨሎፐሮችም ራሱ በጣም አክሰስ ሊያደርጉ ይችላሉ and works with a massive set of data በጣም ብዙ ከተባሉ ዴታዎች ጋር ሊሰሩ ይችላሉ ማለት ነው። በክላስተር ሊሰራ ይችላል። ሀዶፕ ክላስተር ላይ ዴታን ፕሮሰስ ማድረግ ይችላል። ፕሮሰሲንግ ስፒድ in a new computer chips architecture contributed rapid evolutions of AI applications. ፕሮሰሲንግ ስፒዱ እና ኒው ኮምፒውተር ቺፕስ አርኪቴክቸር ደግሞ በጣም ኒው ኮምፒውተር ቺፕስ አርኪቴክቸር የሚለው ኮንሰፕት ምንድነው? በድሮ ጊዜ የኮምፒውተር አርኪቴክቸር እና አሁን ያለው ኮምፒውተር አርኪቴክቸር የተለያየ ነው። የድሮ ኮምፒውተር አርኪቴክቸር ብዙም ፕሮሰሲንግ ስፒዱን ለማፍጠን የሚያመች አልነበረም። ሰው አሁን የመጡ ኮምፒውተሮችን ብናያቸው ፕሮሰሲንግ ስፒዳቸው በጣም እየጨመረ ነው። ምክንያቱም እንደው ቺፕሳቸው ወይም አርኪቴክቸራቸው የቺፕስ አርኪቴክቸራቸው በጣም ተቀይሯል ማለት ነው። ወደ ትናንሽ ትራንዚስተሮች ናቸው የተቀየሩት ማለት ነው። ወደ ትናንሽ ቺፕሶች እየመጡ ነው ማለት ነው። ትራንዚስተሮች ትላልቅ ነበሩ ድሮ፣ እያነሱ ስማርትፎኖቻችን ላይ ያሉ ትራንዚስተሮችን ማየት ይችላል። በጣም ጥቃቅን ናቸው ማለት ነው። አሁንም ከዛ ጭምር ደግሞ እያነሱ በመጡ ጊዜ ስሩ ኳንተም ይገባሉ ማለት ነው። ወደ ኤሌክትሮን ሌቭል ይመጣሉ ማለት ነው። ኤሌክትሮን ሌቭል ላይ ከመጡ ደግሞ ምንድነው ኳንተም ኮምፒውቲንግ የሚባለው ኮንሰፕት ይገባል ማለት ነው። ኳንተም ኮምፒውቲንግ ደግሞ እንደምናውቀው ፕሮሰሲንግ ስፒድ ላይ በጣም ኃይለኛ ኮምፒውተር ነው ማለት ነው። የዓለማችን በጣም ፕሮሰሲንግ ስፒድ ላይ የምናያቸው ነገሮች ኳንተም ኮምፒውተሮች ናቸው። ስለዚህ ኳንተም ኮምፒውተሮችን በኤሌክትሮን ሌቭል ነው ያሉት። እንደዚህ ትራንዚስተር ምናምን የምንላቸው ኮንሰፕቶች በኤሌክትሮን ሌቭል ነው ያሉት። በጣም አርኪቴክቸሩ በጣም የተቀየረ በመጣ ጊዜ ፕሮሰሲንግ ስፒዱን በጣም እየጨመረ ይመጣል። ዴታውም ጀነሬት የሚሆነው መጠን በጣም እየጨመረ ይመጣል። በዛውን ልክ ደግሞ ያን ነገር ደግሞ ፕሮሰስ የሚያደርጉ ሲስተሞችም እየጨመሩ ይመጣሉ። The meaning of big data expands beyond the volumes of the data after the release by the paper by Google on a map reduced and the Google file system GFS, which evolved into the Apache Hadoop open source project. So the meaning of big data expand beyond the volume of the data after the release of the paper by the Google ቢግ ዴታ የሚባለው ኮንሰፕት አዲስ የመጣ ኮንሰፕት ነው። ቢዮንድ ዘ ቮሊዩም የሆነው ወይም ኤክስፓንድ የሆነው ምን ሲሆን ነው? ጉግል ድሮ ሀዶፕ ሲስተም ወይም ሀዶፕ ኦፕን ፕሮጀክት ነው። ኦፕን ሶርስ ፕሮጀክት ሳይመጣ በፊት ኦፕን ሶርስ ፕሮጀክት ከመምጣቱ በፊት ጉግል የሚባል ነገር ማለት ጉግል ፋይል ሲስተም የምንለው ነገር ነበር። ጉግል ፋይል ሲስተም ምንድነው? ፋይሎችን ማቀናጀት ወይም ፋይሎችን ስቶር ማድረግ ነው ወይም ፕሮሰስ ማድረግ ነው። ብዙ አማውንት ያሉ ፋይሎችን ፕሮሰስ ያደርጋሉ ማለት ነው። ይሄ ጉግል ፋይል ሲስተም ሃንድሊንግ ወይም ፋይል ሲስተም የምንለው ኮንሰፕት በጣም ከዛም ቢግ ዴታ ከሱ ቮሊዩም በጣም ቢዮንድ ዘ ቮሊዩም ኦፍ ዴታ ሆነ ማለት ነው። ከጉግል ከጂኤፍኤስ በጣም በለጠ ፕሮሰስ ለማድረግ አቅሙ አነሰው ማለት ነው። ከዛም ወዲህ የአፓቼ ሀዶፕ መጣ ማለት ነው። ኢቮልቭ ሆኖ አፓቼ ሀዶፕ ኦፕን ሶርስ ፕሮጀክት መጣ። ሀዶፕን ባለፈው እንዳየነው ሀዶፕ የራሱ የሆነ ምን አለው? የራሱ የሆነ ዲስትሪቢዩትድ ፋይል ሲስተም አለው ማለት ነው። HDFS ነው የምንለው፣ ሀዶፕ ዲስትሪቢዩትድ ፋይል ሲስተም እንላለን ማለት ነው። ይሄ ጉግል ፋይል ሲስተም ነው የሚባለው። ሀዶፕ ላይ ደግሞ አሁን የመጣው አዲስ ኮንሰፕት ምንድነው? ሀዶፕ ዲስትሪቢዩትድ ፋይል ሲስተም HDFS እንለዋለን ማለት ነው። The Hadoop file system is distributed file system that may run on the clusters of
computing machines, so combined machines ማለት ነው, where the storage of data is distributed among the cluster and the process is distributed too. So chapter 2 ላይ ማይተናል ይሄን ኮንሰፕት አዶፕ ክላስተርን ስናይ ምንድን ነው የሚያደርገው? ዲስትሪቢዩት ነው የሚያደርገው ማለት ነው። ፕሮሰሱን ዲስትሪቢዩት ያደርጋል። ብዙ ኮምፒውተሮች አንድ ክላስተር ሊኖሩ ይችላሉ። ሜቢ 10 11 12 ከዛም በላይ ሊሆኑ ይችላሉ። በእያንዳንዱ ኮምፒውተር ላይ ምን ይቀመጣል? ስቶር ይደረጋል። ዴታው በእያንዳንዱ ኮምፒውተር ላይ ስቶር ይደረጋል። ግማሽ ግማሽ ማለት ነው። ዲስትሪቢዩት ተደርጎ ስቶር ይደረጋል። ስቶሬጁ ብቻ አይደለም ፕሮሰሱ ራሱ ዲስትሪቢዩት ይደረጋል። ይሄኛው ኮምፒውተር ፕሮሰስ የሚያደርገው ፋይል ይሆናል፣ ሌላኛው ኮምፒውተር ደግሞ ፕሮሰስ የሚያደርገው ፋይል ይሆናል። ግን ሁሉም ኮምፒውተሮች እንደ አንድ ኮምፒውተር ነው የሚሰሩት ማለት ነው። that is Hadoop distributed file system. Approaches determine the speeds which with the data is processed. ይሄ አፕሮች የምናደርገው ዲተርማይኒንግ ስፒድ አንጠማን ምን ዴታ ፕሮሰስ የሚደረግበት ስፒድ በጣም ሃይ ያደርጋል። This approach includes an elements of complexity with the introduction of a new structured and unstructured and multi-structured data type. So a concept ሲመጣ ነው በጣም structured data ምንድነው unstructured እና multi-structured data ምንድነው የሚለውን ኮንሰፕት ይመጣው ማለት ነው። ሶሪ ድምጽ የሚረብሻችሁ ከሆነ በጣም ይቅርታ፣ ውጭ ብዙ ድምጽ አለ። ሶሪ እና አፕሮች ይህ አፕሮች ወይም የሃዱፕ ፋይል ሲስተም ሃንድሊንግ ወይም ቢግ ዴታን ሃንድል ማድረግ ሲስተሞች ሲመጡ አዳዲስ ኮንሰፕቶች ተዋውቁ ማለት ነው። ኢንትሮዳክሽን ኦፍ ኒው ስትራክቸርድ አንስትራክቸርድ እና መልቲ ስትራክቸርድ ዴታ ታይፖች መምጣት ጀመሩ ማለት ነው። Large manufacturers of computer chips such as IBM and Intel are prototyping the brain-like chips which achieve this architecture is confirmed to mimic the biological brain network or network of neurons and the connection between them called synapses. So IBM እና Intel የመሳሰሉ ትላልቅ የኮምፒውተር ቺፕስ ካምፓኒዎች ወይም ማኑፋክቸሮች የሰው ላይክ ብሬን ላይክ የሆኑ ቺፕሶችን መስራት ጀምረዋል ማለት ነው። አርኪቴክቸራቸውን ቀይረዋል። ድሮ የሚሰሩትን የኮምፒውተር አርኪቴክቸሩን ሃርድዌሩን ፓርቲ እየቀየሩ ነው የሚገኙት። በጣም ኮምፒውተሩን ለማድረግ ፕሮሰሱን ሃይ ለማድረግ ላይክ ሂውመን ቢንግ እንዲያስብ ለማድረግ ሚሚክ ለማድረግ ማለት ነው። ሚሚክ ቱ ዘ ባዮሎጂካል ብሬን ትክክለኛው የሰው ብሬን ጋር ሚሚክ ለማድረግ ለማመሳሰል እየጣሩ ነው የሚገኙት ማለት ነው። እየሰሩ ነው የሚያደርጉት የሰውን ኒውራል ኔትወርክስ ኦፍ ኒውራሎጂ በመጠቀም በማየት በማጥናት እንደዛው ልክ ደግሞ ኮምፒውተሮችን እንደዛ ለማድረግ እየሰሩ ይገኛሉ። ሰው እነዚህ አዳዲስ አርኪቴክቸሮችን ምን አድርገዋል? አርቲፊሻል ኢንተለጀንስን ኢንፍሉዌንስ አድርገዋል። ሶስተኛ ኮንሰፕት ነው ክላውድ ኮምፒውቲንግ እና አፕሊኬሽን ፕሮግራሚንግ ኢንተርፌስ ወይም APIs የምንለው ነገር ነው። Cloud computing is a general term that describes the diversity of on-demanding service, usually through the internet on a per-use basis. So, cloud computing is a general term that describes the diversities of non-demand service. Okay, so companies worldwide offer their services to customers of a cloud platform. በዓለማችን ያሉ ትላልቅ ካምፓኒዎችን ብናያቸው ራሱ የራሳቸውን ሰርቪስ ለካስተመሮቻቸው የሚሰጡት ስሩ ክላውድ ነው። ለምሳሌ ፌስቡክ ብናየው ፌስቡክ የራሱን እንትን የሚሰጠው ለካስተመሮቹ ፌስቡክ የራሱን ሰርቪስ የሚሰጠው በምንድነው? ክላውዶችን በመጠቀም ነው። ክላውድ ስንል ሁልጊዜ ኢንተርኔትን ማሰብ አለብን። ክላውድ በምንልበት ጊዜ ትላልቅ ሰርቨሮችን ማሰብ አለብን እንጂ ደመናን ማሰብ የለብንም ሁልጊዜ። በክላውድ ሰርቪስ ነው የሚሰጡት ማለት ነው። These services might be data analysis ሊሆን ይችላሉ፣ ሶሻል ሚዲያ ሊሆን ይችላል፣ ቪዲዮ ስቶሬጅ ሊሆን ይችላል፣ ኢኮመርሶች ሊሆን ይችላሉ፣ and AI capabilities that are available through the internet and supported by the cloud computing. በኢንተርኔት በመታገዝ እና በክላውድ ኮምፒውቲንግ በመታገዝ ለካስተመሮቻቸው ይደርሳሉ። ሶሻል ሚዲያዎች፣ ቪዲዮ ስቶሮች፣ ኢኮመርስ ሳይቶችን ማየት እንችላለን እና አማዞን እና ኢቤይ እና አሊባባ ምናምን እነዛ በምንድነው በክላውድ ኮምፒውቲንግ በመጠቀም ወይ ኢንተርኔት በመጠቀም in general application programming interface ምንላቸው ወይም APIs ምንላቸው exposes capabilities and services የአንድን ነገር የሶፍትዌሩን ወይም የዌብሳይቱን ካፓቢሊቲ ወይም ሰርቪስን ኤክስፖዝ የሚያደርጉ ወይም ሼር የሚያደርጉ ናቸው። APIs enable software components to communicate with each other easily. The users of APIs as a method for
integrating injectors and levels of flexible into the application lifecycle by making the tasks easier to connect and interface with other application or services. So በአጭር አማርኛ APIስን ለማስረዳት ያህል API የምንላቸው ኮንሰፕቶች ምንድናቸው? ለምሳሌ if I made a website ብሰራ እና ዌብሳይቴ ላይ ጉግል ማፕን ብፈልግ እንዴት ነው ወደ ዌብሳይቴ ላይ ጉግል ማፕን ማምጣት የምችለው? የጉግል ማፕን አፕሊኬሽን ሳይቴ ላይ እንዴት ነው ዲስፕሌይ ማድረግ የምችለው የሚለው ነገር ስናይ ምንድን እንጠቀማለን? APIዎችን መጠቀም አፕሊኬሽን ፕሮግራሚንግ ኢንተርፌስ በመጠቀም የጉግል ማፕን በዌብሳይት ላይ ማስቀመጥ ይችላል ማለት ነው። ስለዚህ ጉግል ራሱ ያወጣቸው APIዎች አሉ። ጉግል ማፕን ሼር ማድረግ ከፈለግ ኤን API ተጠቀማለን ይላል። API ኮድ ይሰጠናል። ያን ኮድ ወስደን ዌብሳይታችን የምንሰራው HTML ፋይላችን ላይ ጃቫስክሪፕት ፋይላችን ሊሆን ይችላል አስገብተን በቀላሉ መጻፍ እንችላለን ማለት ነው። ከዛም የጉግል ያለውን አፕሊኬሽን በምን ተጠቀመን ማለት ነው? ጉግል የራሱን አፕሊኬሽንን በAPI አድርገን ከሌላ ሶፍትዌር ጋር ኮኔክት አደረግነው ማለት ነው። ከሌላ ዌብሳይት ጋር ኮኔክት አደረግነው ማለት ነው። API ማለት ኮንሰፕት ነው፣ ባጭር ኮንሰፕት። API abstracts the underlying works of services, applications or tools and exposes only what the developer needs. So አብዛኛው ጊዜ APIዎችን የሚጠቀሙ ዴቨሎፐሮች ናቸው፣ ፕሮግራመሮች ናቸው። በጣም ፋስት እና ኢዚ የሆኑ ሶፍትዌሮችን ለመስራት ፋስት እና ኢዚ የሆኑ ሳይቶችን ለመስራት ማለት ነው። AI APIs or artificial intelligence APIs are usually delivered on an open cloud-based platforms on which developers can influence AI capabilities into the digital applications, products and operations by using one or more of the available APIs. So ከአንድ እና ከዛ በላይ የሆኑ APIዎችን በመጠቀም ካፓቢሊቲዎችን በመጠቀም በቀላሉ እንትናቸውን ኢንተግሬት ማድረግ ይችላል ማለት APIዎች። All significant companies in AI services market delivers their services and tools on the internet through APIs over cloud platforms, for example. So አብዛኛው ካምፓኒዎቻችን ብናያቸው AI ሰርቪሶቻችን ነው የሚሰጡት። ለምሳሌ የአማዞን AI አሌክሳን መጠቀም ቢፈልጉ ስሩ ምንድን ነው የምትጠቀሙት? through APIs እና ክላውድ ኮምፒውቲንግ። ለምሳሌ IBM delivers Watson AI services over IBM cloud። የራሱ IBM ክላውድ አለው። በIBM ክላውድ በኩል IBM AI ሰርቪሶችን የዋትሰንን AI ሰርቪስን ማግኘት እንችላለን፣ ዴሊቨር ወይም አክሰስ ማድረግ እንችላለን። Amazon AI services are delivered over Amazon Web Server AWS በመጠቀም የአማዞን AI ሰርቪሶችን Microsoft AI tools are available over MS Azure cloudን በመጠቀም Microsoft Azure cloudን በመጠቀም Google AI services are available in Google Cloud platform። በራሳቸው አርቲፊሻል ኢንተለጀንሳቸውን AIቸውን ዴሊቨር የሚያደርጉት ወይም አክሰሱን የሚከፍቱልን በምንድን ነው? Google Cloud ነው በመጠቀም ማለት ነው። These services benefit from cloud platform capabilities. This service benefits from cloud platform capabilities such as availability, scalability, accessibility, rapid development, flexible blending option, simple operation and management. So እነዚህ ሁሉም አንድ ቤኔፊት ናቸው ማለት ነው። ይህን ሰርቪስ በክላውድ ፕላትፎርም ማድረስ ጥቅማቸው ምንድነው? አቬይላቢሊቲው በጣም ከፍ ያለ ነው። ሰው ዋትሰንን በአንድ ክፍል ውስጥ ብቻ ማሸግ አልቻልነው ማለት ነው። ሰው አሁን ማንም ዓለም ላይ ያለ ሰው ክፍል ዓለም ላይ ያለ ሰው ዋትሰን ኤአይን መጠቀም ይችላል ማለት ነው። የአማዞንን ኤአይዎችን መጠቀም ይችላሉ እና አሌክሳን የመሳሰሉ ሌላም አርቲፊሻል ኢንተለጀንስ ወይም ሰልፍ እነዚህ እንትኖች አሉ አይደል? ሰልፍ አሲስታንት ኤአይዎችን መጠቀም ይችላል ማንም ሰው ከየትም አቅጣጫው ነው ኢንተርኔት ካለበት ቦታ ነው አማዞን ዌብሳይት ላይ ገብቶ አማዞን ዌብ ሰርቨር ወይ AWSን በመጠቀም የአማዞን ክላውድን በመጠቀም አርቲፊሻል ኢንተለጀንሶችን በራሱ ሶፍትዌር ላይ ሊያስገባ ይችላል፣ በራሱ ዌብሳይት ላይ ሊለቅ ይችላል፣ በራሱ ዌብሳይት ላይ ማርጎ ታርጌት አድርጎ መስራት ይችላል ማለት ነው። ሶ አቬይለብል ነው፣ ስኬለብል ነው፣ እንደፈለገው አድርጎ እንትን ማድረግ ይችላል። ሰው ለምሳሌ ከጉግል ማፕን ከፈለኩ በኤፒአይ ከጉግል ክላውድ በወስድ ማለት ከጉግል ክላውድ ፕላትፎርም ባይዜ በጉግል ኤፒአይ አድርገን የጉግል ሰርቪስን ማግኘት የሚችለው ማለት ነው። ስለዚህ የጉግል ማፕን ከፈለኩ ማለት ነው
እንደፈለኩት ስኬለብል አድርጌ በቦታው መውሰድ ይችላል። ከፈለኩ ከለሩን የማፑን ከለር ቀይሬ ከፈለኩ የማፑን ፖዚሽን ቀይሬ በኢትዮጵያ ላይ ብቻ ፎከስ እንዲያደርግ አድርጌ እንደፈለግነው አድርገን ስኬለብል አድርገን መውሰድ ይችላል። አክሰሲቢሊቲውም እንደዛው ነው። ራፒድ ዴቨሎፕመንት በጣም ማፕን ድጋሚ ስለን ማፕን ከመስራት በኤፒአይ ጉግል ላይ የተሰራውን ማፕን ወስደን ዌብሳይታችን ላይ ወይም ሶፍትዌሮቻችን ላይ ማስገባት እንችላለን ማለት ነው። ራፒድ ዴቨሎፕመንትን ያመጣል። ፍሌክሲብል ነው። ሲምፕል ኦፕሬሽን እና ለማኔጅመንትም ቀላል የሆነ ነገር ነው። The emergence of data science እናያለን። This is the fourth and the last influencer of artificial intelligence ነው። So data science has emerged in the last few years as a new profession which combines several disciplines such as statistics, data analysis, machine learning and others. በጣም ይሄ the new profession data science ባለፈው ማይተናል። ብዙ አይነት ኮንሰፕቶች ውስጥ ስራ ስታቲስቲክስ አለው። not only statistics ብዙ ኮንሰፕቶች ዴታ ሳይንስ ዴታ አናሊሲስ አሉ። ማሽን ለርኒንግ ራሱ አንድ ዴታ ሳይንስ ዘርፍ ነው ማለት ነው ይላማል። The goal of data science is to extract knowledge or insights from data in various forms. So what is data science ብለን ገና ስንጀምር data science is ምንድነው ማልቲ ዲሲፕሊነሪ ፊልድ ነው አይደል? ሰው ያለው ማልቲ ዲሲፕሊነሪ ብዙ ፊልድ ያለበት ዲሲፕሊን ነው። ምንድነው የሚያደርገው? that uses strategic የሆኑ ምኖችን ሲስተሞችን አልጎሪዝሞችን ፕሮሰሶችን በመጠቀም draw insight and knowledge from structured unstructured and semi-structured data ፎርማቶች ውስጥ ያወጣ ነው። ስለዚህ ኤክስትራክት ማለት ናውሌጅ እና በጣም ዩስፉል የሆኑ ኢንሳይቶችን ከስትራክቸር እና ከአንስትራክቸር ዴታ ታይፖች ውስጥ ኤክስትራክት አድርጎ ማውጣት ነው የዴታ ሳይንስ ዋነኛው ዩዝ ወይም ጎል። So either structure and structure which is likely data mining ነው ማለት ነው። ዴታን ማይን ማድረግ ነው። ቆፍሮ የሆነ ዴታ ማይኒንግ ማለት መቆፈር ነው፣ ዴታ መፈለግ ማለት ነው። After you collect the large enough volume of data, partners emerge. Then data statistics use learning algorithms and other pattern. Data science uses machine learning and AI to process big data. Big data process ለማድረግ machine learning እና AI ሲስተሞችን ይጠቀማል። Application of AI ስናይ የአርቲፊሻል ኢንተለጀንስ አፕሊኬሽን ወይም ጥቅማቸውን እናያለን ማለት ነው። Artificial intelligence has various applications in today's society. በጣም ብዙ የሆነ application አለው ማለት ነው ለሶሳይቲ ነው። It becomes essential for today's time because it can solve complex problems in any efficient ways in multiple industries such as healthcare, entertainment, finance, education, etc. So በእነዚህ ፊልዶች ላይ ሁሉ ኮምፕሌክስ የሆኑ ፕሮብለሞችን ሶልቭ በማድረግ በጣም አፕሊካንት ነው ማለት ነው። AI is making our daily life more comfortable and faster. ሁሉ ላይፋችን ዴይሊ ላይፋችንን ኮምፎርታብል እንድንሆን እና ፋስተር የሆኑ ነገሮችን እንድናደርግ ይረዳናል። So the following are some sectors which have the applications of artificial intelligence. Application በጣም ትዳርበት ለምሳሌ AI in agriculture. Artificial intelligence በአግሪካልቸር ምንድነው የሚሰራው? Agriculture is the area that requires various resources, labor, money and time for the best results. አግሪካልቸር ስናይ በጣም ብዙ ቫሪስ ሪሶርሶችን ይጠቀማል። አንድ ሌበር ኃይል ይጠቀማል፣ የሰው ኃይል ወይም ጉልበት ይጠቀማል። መኒ ብዙ ብር ይጠቀማል እና ታይም በጣም ያስፈልጋል። ምንድነው ቤስት የሆነ ሪዛልት አሪፍ የሆነ ፕሮዳክትን ለማምረት እነዚህ ፖይንቶች በጣም ወሳኝ ሪሶርስ፣ ሌበር፣ መኒ እና ታይም። Nowadays agriculture has become a digital one ማለት ነው። ሰው በቀላሉ ሪሶርሱን ማግኘት የሚችል ሌበሩ ማግኘት መኒው በቀላሉ እና ታይሙን በቀላሉ በፍጥነት የሚደረግበት ዲጂታል ሲስተም ገብቷል። So AI is emerging in the field artificial intelligence ምክንያቱም በጣም ላበር ያስፈልጋል። ለምሳሌ እየኮተኮተ ምናምን ነገር የሚያርስ ነገር ያስፈልጋል። በጣም ኬር መስጠት አለበት ማለት አግሪካልቸር። So agriculture is applying AI as agricultural robotics. So እንደ robotics የሚጠቀማል ኤአይዎችን ሊጠቀማሉ። soil and crop monitoring የሶይሉን ፈርቲሊቲ እና የክሮፑን ተመጣጣኝነት እና ነገር ሞኒተር ይደረጋል እና ፕሪዲክቲቭ አናሊሲስ ይሰራሉ ማለት ነው። በዚህ አመት ይሄን ያህል ኩንታል ታገኛለህ ብሎ ፕሪዲክት ያደርጋል። ኤአይዎችን አናሊሲስቶችም ይሰራሉ። AI in agriculture can be very helpful for farmers. ብዙ ነገር ሊጠቅም ይችላል። like AI ለምሳሌ አውቶኖመስ የሆኑ ድሮኖች ሊመጡ ይችላል። በድሮን ፔስቲሳይዶችን መርጨት ምናምን ነገር all this stuff በጣም
AI በአግሪካልቸር ብዙ አፕሊኬሽን ሊሰጥ ይችላል ማለት ነው። AI in health በሄልዝ ወይም in hospital ምናምን ነገር ስታፍ ነው። The last 5 to 10 years AI becomes more advantageous for the health industries and going to have a specific impacts on the industry. So በጣም ብዙ እንደው ኤአይዎችን ሮቦቶችን ብናያቸው ትላልቅ ሰርጀሪዎችን ምናምን ሲሰሩ እንደ ሃርት ሰርጀሪ ምናምን የመሳሰሉ ሰዎች የማይደፍሯቸውን ሰርጀሪዎች በኤአይዎች በመታገዝ ያካሂዳሉ ማለት ነው። So healthcare industries are applying AI to make a better and faster diagnosis than humans. So በቀላሉ ዲያግኖሲስ ማድረግ እንዲችሉ ለምሳሌ ካንሰር ዲያግኖሲስ የሚያደርግ AI አለ ማለት ነው። ባለፈው ቪዲዮ ላይ አይተነዋል ካስታውሳችሁ። ካንሰርን ሰዎች ዲያግኖሲስ ያደርጉ ኤአይዎች አሁን ማሽኑ diagnosis ማድረግ ይችላል። So AI can help doctors with diagnosis and can help can inform when patients are worsening of the medical help can reach the patient before hospitalization. በጣም ሰዎች worse step ላይ ሲደርሱ ምናምን ነገር ይጠቅማሉ ማለት ነው። AI in education በጣም ከፍተኛ ሚና ይጫወታል። AI can automate grading so that the tutor can have more time to teach. ግሬዶችን ምናምን ነገር ሞኒተር በማድረግ እና አውቶሜት በማድረግ ይጠቅማል። ሞር ቲቸሩ ወደ ቲቺንጉ እንዲያዘነብል ሞር ግሬዱን ከመስራት ወደ ቲቺንጉ ቦታ እንዲያዘነብል ያደርጋል። So AI chatbots can communicate with their students as a teacher assistant. እንደ ቲቸር አሲስታንት ሰዎችን ተማሪዎች ጋር AI ቦቶች ቻት ቦቶች ኮሚኒኬት ያደርጋሉ። AI in the future can be working as a person virtual tutor for students which will be accessible easier at any time and any place. AI ወደፊት እንደ አስተማሪዎች ይሆናሉ ተብሎ ይጠበቃል። ቨርቹዋል ቲቶሮች ሊሆኑ ይችላሉ ወይም በቃ ቨርቹዋሊ ሊያስተምሩ የሚችሉ አስተማሪዎች ይሆናሉ ተብሎ ይገመታል። ማንኛውም ሰው ከየትኛውም ቦታና ከየትኛውም ሰዓት ቁጭ ብሎ ያንን ትምህርት መማር እንዲችላል። AI in finance and e-commerce በጣም AI ሲጀመር ባክቦን ለነዚህ ነገሮች ለፋይናንስ እና ለኢኮመርስ AI and the finance industries are the best match for each other. በጣም best match ናቸው AI እና finance. The finance industry is implementing the automation, chatbot, adaptive intelligence, algorithm trained and machine learning into financial process. So ምን ያደርጋል? The finance industry is implementing automation implement ያደርጋል። ቻት ቦቶችን አዳፕቲቭ ኢንተለጀንሶችን አልጎሪዝም ትሬንድ and machine learning to finance process ፋይናንሻል ፕሮሰሶችን ለማካሄድ እነዚህ ነገሮችን ምን ያደርጋል? ፋይናንሻል ኢንዱስትሪው ኢምፕሊመንት ያደርጋል ማለት ነው። AI is providing competitive edge to e-commerce industries. Competitive edge እየሰጠን ያለው and it's become more demanding in the e-commerce business. AI is helping shoppers to discover and associate products with the recommended size, color and even brand. So AIዎች በጣም አማዞን ላይ ብታዩ ኢቤይ ላይ ብታዩ ኢኮመርስ ሳይቶች ላይ በጣም ጠቃሚ ናቸው። ምክንያቱም ሪኮመንድ በማድረግ ነገር ላይ አሁን ያው ኤአይን ባለፈው ስናወራ ብለናል። አዳፕቲቭ ለርን ያደርጋል አይደለም መማር ይችላል ሰው አንደኛው ኢንተለጀንስ ፓርቲ ሰው ነው ለርኒንግ ነው። ሂውማን ቢንግ ለርን መማር ይችላል ወይ ይማራል። ሰው እንደዛ ሆኖ ምን ያደርጋሉ? ኤአይዎች ራሱ ይማራሉ ማለት ነው። ይማራሉ። ሰው ዛሬ መረጥነውን ቾይዝ እና ነገ ለመርጣለውን ቾይዝ ያውቃሉ። ስለዚህ ምን ያደርጋሉ? ነገር ሪኮመንድ ያደርጉልን ዛሬ የመረጥነውን አይነት ነገር ሪኮመንድ ያደርጉልን ማለት ነው። Alright, AI in gaming. AI can be used for gaming purpose. AI machines can play strategic games like chess, where the machine needs to think of the large numbers of possible places. So machines በጣም gaming ላይ ኃይለኛ capacity እንዳላቸው አይተናል። ቼዝ ጌም ቼዝ የሚጫወተው IBM ዲፕ ብሉን አይተናል። አልፋ ጎ የሚጫወተው የጉግልን አልፋ ፕሮጀክትን አይተናል ማለት ነው። So go የሚባል ጌም የሚጫወት አልፋ ጎ የሚባል የጉግል ፕሮጀክት ነው። So ጌሚንግ ላይ ራሱ በጣም AI አፕሊኬሽኑ በጣም ሰፊ ነው ማለት ነው። AI in data security. So
Data security of data is crucial for every companies, and cyber attacks are growing very rapidly in general world, in digital world. So digital world ላይ በጣም እነዚህ ሳይበር አታኮች በጣም እየጨመሩ ነው። በጣም በዛ ልክ ደግሞ ምንድነው ሶሻል ዴታ ሴኩሪቲ በጣም አስፈላጊ ነገር እና ክሩሻል ነገር ነው። ምክንያቱም ምን የሆነ ነው ሳይበር አታክ በጣም እየጨመረ ስለሆነ ማለት ነው። AI can be used to make your data more safe and secure. ሴፍ እና ሴኪዩር እንዲሆን ያደርጋል። some examples such as AEG bot እና AI2 platforms እኒህ ሁለቱን ሴኩሪቲ ዴታ ሴኩሪቲ ላይ ማወቅ አለባችሁ አብዛኛው ፈተና ላይ ስለሚመጡ ማለት ነው። AEG bot እና AI2 platforms are used to determine the software bugs and cyber attacks in the better way. So በጣም በአሪፍ ወይ ሳይበር አታክን እና ሶፍትዌር ባጎችን ዲተርማይን ያደርጋሉ ማለት ነው። ምናምን AEG እና AEG bot and AI2 platform. AI in social media. AI in social media ስናየው በጣም lot of application አለው። social media sites such as Facebook, Twitter, Snapchat contains billions of user profiles which needs to be stored, managed in very efficient way. በጣም ኤፊሽንት የሆነ ወይ ስቶር መደረግ ያለበት ማኔጅ መደረግ ያለበት ፕሮፋይል አላቸው ማለት ነው። ዛሬም እንደ ሴኩሪቲ በጣም የሚያስፈልጋል አንድ ቁጥር AI can organize and manage massive amount of data. ቀደም እንዳልኳችሁ ቢግ ዴታ ላይ ኦርጋናይዝ እና ማኔጅ ማድረግ ይችላሉ ማለት ነው። AI can analyze lots of data in identifying the last trends, hashtags and the requirements of different users. So አናላይዝ ማድረግ ራሱ ይችላሉ ማለት ነው። በጣም ፕሮሰስ ለማድረግ ስቶር ለማድረግ ኦርጋናይዝ ለማድረግ AI is the best in social media. AI in travel and transport. AI becomes highly determining for travel industries. AI is capable of doing various travel-related work, such as for making travel arrangements to suggest the hotel, flights, and the best routes to the customers. Travel so AI ምን ያደርጋል highly determining travel industry ላይ እንደ ኳታር ኤርላይንስ ላይ በጣም ትራቭል ኤጀንቶች ላይ በጣም አስፈላጊ እና በጣም ክሩሻል የሆነ በጣም ፋንሲ የሆነ ኮንሰፕት የሆነ የመጣው ማለት ምክንያቱም ሆቴሎችን ሳጀስት ያደርጋል፣ ፍላይት አቴንዳንሶችን ሳጀስት ያደርጋል፣ የትኛው ፍላይት አሪፍ ነው፣ የትኛው በዚህኛው ይዘር ይሄኛው ፍላይት አሪፍ ነው ምናምን ብሎ ሳጀስት እና ራውቶችንም ፎር ቤስት ራውት የምንላቸው እንደ ካስተመሮቻቸው ኢንቫይት እንትን ሳጀስት ያደርጋሉ ማለት ነው። Travel industries are using AI-powered chatbots which can make human-like interaction with customers for better and faster response. So, ካስተመሮቻቸውን የሁሉንም ካስተመሮቻቸውን ለማግኘት ባጭሩ የሁሉንም ካስተመሮቻቸውን አይዲያ ለመውሰድ ቻትቦቶችን ይጠቀማሉ። AI powered ነው ማለት ነው። ለምሳሌ ባለፈው እንዳሳያችሁ ጉግል CEO ሪላይዝ አደረገው የራሳቸው AI አለና ዲፕሌክስ የሚባል ጉግል ዲፕሌክስ እና በቀላሉ AI እንዴት ከሰው ጋር ኢንተራክት እንደሚያደርግ በጣም አይተናል ማለት ላይክ ሂውመን ቢንግ የሆነ ማለት AI in automotive industries በጣም high application አለ ማለት some automotive industries such industries are using AI powered virtual assistants ይጠቀማል ማለት ነው። virtual assistants to their users to better የሆኑ ፐርፎርማንሶችን እንዲያካሂዱ virtual assistants ይጠቀማሉ። ለምሳሌ ቴስላን እና such as Tesla introduce Tesla bot as intelligent virtual agent. Various industries are currently working for developing self-driving cars which can make your journey more safe and secure. So self-driving ካሮችን መስራት ተጀምሯል ማለት ነው። self driving ካሮች አውቶኖመስ ቬሂክል የምንላቸው ነገሮች የሚሰሩት through AI ነው ማለት ነው። ቴስላን ብናቸው የቴስላን self driving ካር ብናይ ማንም ሰው ሳይነካው ብቻውን የሚያሽከረክር ከየትና የትም ሞር ሴፍ የሆነ ጆርኒ እና ሴኪዩርድ የሆነ ጆርኒ ለማካሄድ ኤአይዎችን ይጠቀማሉ ማለት ነው። አውቶሞቲቭ ኢንዱስትሪ AI in robotics በጣም ማይቀና ያንድ ሳንቲም ሁለት ገጽታዎች ናቸው። AI robotics እና artificial intelligence ነው። Artificial intelligence has a remarkable role in robotics. Usually general robots are programmed such that they can perform some repetitive tasks.
ሮቦት ስንል በጣም ሪፒቲቲቭ የሆነ ታስክ ነው ፕሮግራም የሆኑ ሮቦቶች የሚሰሩ but with the help of AI we can create intelligent robots which can perform tasks which their own experiences without pre-programmed so ባለፈውም ስንናገር ነበረ AI ማለት not programmed AI ፕሮግራም አይደረግም AI ምን ራሱን በራሱ ማስተማር የሚችል ነገር ፕሮግራም ማለት ነው ራሱን በራሱ ፕሮግራም የሚያደርግ ፕሮግራም ማድረግ ነው ማለት ነው መስራት ነው so ሮቦቶችን ብናያቸው በጣም ፕሮግራም የሆኑ ሮቦቶች የሆነ ተመሳሳይ የሆነ ሩቲን የሆነ ታስኮችን ነው የሚፈጽሙት ወይ የሆነ ነገር ከዚህ ተነስተው ለዛ ተንቀሳቀስ ብቻ እንደዛ ሊሰሩ ይችላል እንደዛ አይነት ታስኮች ግን AI ከAI ጋር ፓወርድ የሆነ ሮቦቲክስ ደግሞ ምንድነው በጣም ኢንተሊጀንት የሆኑ እንትኖች ይሰራል ለምሳሌ like humanoid robots are the best examples of AI in robotics recently intelligent human robots like ኤሪካ እና ሶፊያን ብናያቸው በጣም ገራሚ የምንላቸው robotics humanoid robots ናቸው ማለት ነው power with AI in entertainment we have currently using some AI based applications in our daily lives with some entertainment services such as Netflix or Amazon which the helps of machine learning and artificial intelligence algorithms these services shows recommendation for the programs or shows አሁን በምናይበት ጊዜ AI ኢንተርቴይንመንት ላይ በጣም አሪፍ ፕላትፎርሞች አሉ ለምሳሌ ኔትፍሊክስ እና አማዞንን ብናይ አማዞን ፕራይም ምን ያደርጋሉ ሙቪዎችን ሻዎች ምናምን ነገር ሪኮመንድ ያደርጋሉ ማለት ነው ከማሽን ለርኒንግ እና ከአርቲፊሻል ኢንተለጀንስ አልጎሪዝሞች ጋር ታግዘው ማለት ነው so AI ኢንተርቴይንመንት ራሱ በጣም ብዙ ተጽዕኖ እና አፕሊኬሽኖችን ያሳድጋል AI tools and platforms AI ቱሎች እና ፕላትፎርሞች ናቸው AIዎችን እንዴት ነው ማግኘት የምንችላቸው ፕላትፎርሞች እና AIዎች የሰሩልን ቱሎች ምንድናቸው እና AIዎችን መስራት የምንችልባቸው ፕላትፎርሞች ምንድናቸው ነው ነገር እናያለን The business has workflows that are repetitive, tedious and difficult which tends to shut down productions and also increase the cost of operation so ቢዝነስ በጣም as workflow repetitive የሆነና tedious የሆነ ነገር ነው ቢዝነስ ላይ በምናይበት ጊዜ ያለው ማለት ነውና የሆነ ተመሳሳይ የሆነ ፕሮሰስን ደጋግሞ ማድረግ ነገር ነው ያን ነገር ደግሞ አውቶሜት ይደረጋል ነው በAI to bring down the cost of operation የኦፕሬሽን የምናወጣውን ኮስት ለመቀነስ business has no options rather than automating some of the functions to cut down the cost of the product ኮስቱን ለመቀነስ ምን ማድረግ አለብን የምናወጣውን ኮስት ለመቀነስ አንዳንድ ሲስተሞችን አውቶሜት ማድረግ አለብን ማለት ነው አውቶማቲካሊ የሆነ ነገር እንዲሰራ ማድረግ አለብን by digitalizing repetitive tasks digitalized በማድረግ as enterprise can cut costs on the paperwork and the labors which feature minutes human errors those boosting efficiencies leading to better results for business to gain from the above benefits they must choose the right automation tools otherwise it will be in vain automate ማድረግ አለባቸው ቢዝነሶቻቸውን ዲጂታላይዝ ማድረግ አለባቸው ለምሳሌ ቦቶችን ቻት ቦቶችን AI ቦቶችን በመጠቀም ዲጂታላይዝ ማድረግ አለባቸው ከዛ ያለበለዚያ ምንድነው የሚሆነው ኤፊሺየንሲው እየወረደ ይመጣል ኮስት በጣም ሃይ ይመጣል ኮስት መቀነስ ነው ዋናው ነገር Automating process involves employing artificial intelligence platforms that can support the digitalization process and deliver the same or better results than human beings would be achieved. አንዳንድ ቦታ ላይ አውቶሜት ለማድረግ ምንድነው የምንጠቀመው AIዎችን እንጠቀማለን AIዎችን ኢምፕሎይ ማድረግ ወይ ሰዎችን ኢምፕሎይ ከምናደርግ ይልቅ አርቲፊሻል ኢንተለጀንስ የሆኑ ነገሮችን ኢምፕሎይ ማድረግ ማለት ምክንያቱም ሰው ሩቲን ነገር ሲሰራ ሊሰላች ይችላል ሊደብረው ይችላል ሊያበላሽ ይችላል ምናምን ነገር ይችላል ሊደክመው ይችላል አርቲፊሻል ኢንተለጀንስ የሆነ ሩቲን የሆኑ ነገሮች ላይ just ራሱን በጣም ወደዛ ያዳበረ ስለሚመጣ more perfect እየሆነበት ነው የሚመጣው ማለት AI platforms are defined as some sort of hardware architecture platforms defines some sort of hardware architecture or software framework ሊሆን ይችላል ወይ hardware የሆነ ነገር architecture ሊሆን ይችላል ፕላትፎርሙ ወይም software framework ሊሆን ይችላል including application frameworks that allows the software to run የሆነ software run ለማድረግ it involves the use of machines to perform the tasks that are performed by the human being. The platform simulates the cognitive function that human minds perform, such as problem solving, learning, reasoning, social interaction, as well as the general intelligence.
Artificial intelligence AI platforms provide users toolkits to build intelligent applications. So እነዚህ AI ፕላትፎርሞችን ስናያቸው ምንድነው የሚያደርጉት? ለሰዎች ቱሎችን ይሰጣሉ፣ እቃዎችን ይሰጣሉ፣ ምን እንዲያደርጉ ኢንተለጀንት የሆኑ አፕሊኬሽኖችን እንዲሰሩ AI እንዲሰሩ ያበረታታቸዋል ወይም ይሰጧቸዋል ማለት ቱሎች። These platforms በቀላሉ AI ፕላትፎርም የምንላቸው ነገሮች ነው። አርቲፊሻል ኢንተለጀንስ ዴቨሎፕ የምናደርግባቸው ፕላትፎርሞች ወይም ዴቨሎፕ የምናደርግባቸው ሶፍትዌሮች ለምሳሌ እንደ ቴንሰር ፍሎው ምናምን ነገር የመሳሰሉ ማለት ማሽን ለርኒንግ ራን የምናደርግበት። These platforms combine intelligence, decision-making algorithms with the data, which enable developers to create a business solution ያደርጋሉ። Some platforms offer pre-built algorithms as simplistic workflows, with such features as drag and drop modeling and visual interface that easily connect necessary data to the end solution, while others require the greater knowledge to develop the coding. development and coding ሊፈልጉ ይችላሉ። አንዳንዶች ደግሞ pre-built የሆኑ አልጎሪዝሞችን ሊጠቀሙ ይችላሉ። አንዳንዶች ደግሞ ሁሉንም ነገር ከስክራች የሚጀምሩ ይችላሉ። This algorithm can include functionally for image recognition. It gives machines that are able to identify the image, which help in police station to recognize the criminal. ለምሳሌ image recognition ብናያቸው it gives the machines that ability to identify እንዲያደርጉ ኢሜጁን ሊጠቅም ይችላል ማለት ነው። ለምሳሌ ቅድም ያልንበት ቦታ ማለት ነው። ቅድም ያልንበት ቦታ ሰውን በሰው ቦታ ላይ ኤአይዎችን ኢምፕሎይ ብናደርግ ይሻላል አይደለም? እዚህ ቦታ እንደዚህ አይነት አካባቢዎች ላይ ኤአይን ኢምፕሎይ ቢደረጉ በጣም ውጤታማ ይሰጣል ማለት ነው። ምክንያቱም ሰውን ሪኮግናይዝ ያደርጋሉ፣ ማን ነው ወንጀለኛ የሚለውን ነገር ያውቃሉ። That's it. Natural language processing, it gives machines the ability to read and understand the human language. Machine now NLP ወይም natural language processing የምንለው ምንድነው? የሰውን ሲናገር ሰው መረዳት እና እንደ ሰው ደግሞ ማውራት፣ የሰው የሚናገረውን ላንጉጅ መረዳት፣ እንግሊዝኛ ሲያወራ እንግሊዝኛ መረዳት፣ እንደዚህ አይነት ስታፎች ማለት ነው። Some straightforward applications of the natural language processing includes information retrieval, text mining, question answering and machine translation. በጣም ጠቃሚ ነገር የዚህ ናቹራል ላንጉዌጅ ፕሮሰሲንግ ወይ NLP የምንለው ነገር ስትሬትፎርዋርድ አፕሊኬሽን ምንድነው? ኢንፎርሜሽን ሪትራይቫል ለማድረግ፣ ቴክስት ማይኒንግ ለማድረግ፣ ኩዌሽኖችን አንሰር ለማድረግ፣ አንዳንድ ጥያቄዎችን ስንጠይቃቸው ለምሳሌ አሌክሳን ብናያት አሌክሳ ላይ ማውራት እንችላለን ከእሷ ጋር አንዳንድ ጥያቄዎችን መጠየቅ ይቻላል። በቀላሉ ምን ትሆናለች? ኢንተራክት ማድረግ ትችላለች ማለት ነው። NLP ለዚህ ይጠቅማል። ለምሳሌ አሌክሳን እንያት። ቮይስ ሪኮግኒሽን ደግሞ ቮይስ ሪኮግኒሽን it gives the machines ወይ እናሳያለን አሌክሳን ያለን ከዛ በፊት ቮይስ ሪኮግኒሽን it gives the machine the ability to differentiate the voice of the person. so voice recognition ደግሞ የሰውን ቮይስ ሪኮግናይዝ እንዲያደርግ ይረዳዋል ማለት ነው። ለምሳሌ አሌክሳን እንፈታትና እንዲህ አሌክሳ ስንል ትሰማለች ማለት ነው። what is artificial intelligence? The noun diligence is usually defined as constant and earnest effort to accomplish what is አሁን የተረዳችው አረዳድ ደግሞ Alexa. I didn't catch that. Alexa, what is artificial intelligence? According to Wikipedia, artificial intelligence is the ability of a computer program or a machine to think and learn. It is also a field of study which tries to make computers smart. They work on their own without being encoded with commands. John McCarthy came up with the name artificial intelligence in 1955. Alright, so እንዳያችሁት አሌክሳን በቀላሉ ከኢንተርኔትን በመጠቀም ከክላውድ ሰርቪስ APIን በመጠቀም አክሰስ ማድረግ ይችላል ማለት ቅድም እንዳየነው ማለት this is artificial intelligence. so natural language processing NLP ትጠቅማለች። እኔ አሁን ያወራሁትን ላንጉዌጅ ተረድታለች። መጀመሪያ ቮይስን ሪኮግናይዝ ማድረግ ተችሏል። ቮይስ ሪኮግኒሽን አለ። ሰው ቮይስን ሪኮግናይዝ አድርጋ ቮይሱን በትክክል ሪኮግናይዝ ካላደረገች ቅድም እንዳለችው ሌላ ነገር ልታረች እኔ artificial intelligence ብዬ እሷ ሌላ ነገር ነው ያደረገችው። እንደዛ ሊሆን ይችላል ማለት ነው።
ሌላኛው ሪኮሜንዴሽን ሲስተም ነው። ሪኮሜንዴሽን ሲስተም የምንለው ምንድነው? ሪኮመንድ ማድረግ ነው አዳዲስ ነገሮችን and predictive analysis. It gives the machine to predict the question and prepare the answers in online marketing platforms. This will predict the items you may buy. e-commerce ላይ ምናምን ነገር prediction በጣም ይጠቅማል. In addition to other machine learning capabilities. AI platforms are frequently used by developers to create both the learning algorithm and intelligent application. So, AI platforms አብዛኛው ጊዜ የሚጠቀሙት frequently and most of the time የሚጠቀሙት ዴቨሎፐሮች ናቸው ፕሮግራመሮች ናቸው። ምን ለማድረግ አልጎሪዝሞችን ለማስተማር ሊሆን ይችላል ወይም ኢንተለጀንት የሆኑ አፕሊኬሽኖችን ለመስራት ወይም አርቲፊሻል ኢንተለጀንሶችን ለመስራት ይጠቀማሉ። However, users without intensive development skills will benefit from the platform. በጣም ኢንቴንሲቭ የሆነ ዴቨሎፕመንት ስኪል ያላቸው ከዚህ ፕላትፎርም ይጠቀማሉ። pre-built algorithms and other features that crop the learning curve. AI platforms are very similar to platforms as a service. AI platforms ማለት platforms as a service እንደመስጠት ነው, which allows to basic application development. But these products differed by offering machine learning options. So machine learning options such as intelligent application become the normal. It may become common places for all PAPs. Platform as a service products to provide the same machine learning options as AI platform. AI has developed a large number of tools to solve the most difficult problems in computer science. ብዙ አይነት ቱሎችን ራሱ ኤአይዎች ለምሳሌ ሰርች ኤንድ ኦፕቲማይዜሽን በጣም ኮምፒውተር ሳይንስ ላይ በጣም አሪፍ ግኝት ወይም በጣም ኃይለኛ ቱል ከምንላቸው ነገር ሰርች እና ኦፕቲማይዜሽን ማለት ሰርች አድርገን ማግኘት፣ ኦፕቲማይዜሽንም እንደዛው ስታፍ ነው። ኦፕቲማይዝ ማድረግ ሎጂክ probabilistic methods of uncertain reasoning. So uncertain reasoning ነው ነገር probabilistic ሜቶዶችን መጠቀም፣ classifiers and statistical learning method, neural network በጣም ዋይድ ኮንሰፕት ነው። about deep learning ስናወራ control theory, language. Most common artificial intelligence platforms include Microsoft Azure Machine Learning, Google Cloud Prediction API, IBM Watson, TensorFlow, Infosys Now, Wipro Holmes API.ai, Primotion, RainBrain. እነዚህ የመሳሰሉት እኒህ ሁሉ ማወቅ አለባችሁ። አርቲፊሻል ኢንተለጀንስ ፕላትፎርሞች ናቸው። ፕላትፎርም ስንል ቅድም እንዳወራ ነው ጀስት ኤአይ ሞዴሎች የሚሰሩበት ኤአይ ሲስተሞች ዴቨሎፕ የሚሆኑበት ቦታ ነው። ለምሳሌ ቴንሰርፍሎውን ብናይ ቴንሰርፍሎን አንድ በፓይተን ፕሮግራም የሚደረግ ፕላትፎርም ነው፣ ኤአይ ፕላትፎርም ነው። ብዙ ኤአይ አፕሊኬሽኖችን መስራት ትችላላችሁ። አብዛኛው ዴቨሎፐሮች የሚጠቀሙት ቴንሰርፍሎ ነው እንደባቀው። ማይክሮሶፍት አዙርንም እና ጉግል ክላውድ ፕሮቴክሽን ኤፒአይንም አብዛኛው ጊዜ ይጠቀማሉ። ቴንሰርፍሎ በጣም ብዙ ፕሮግራመሮች እና ዴቨሎፐሮች የሚጠቀሙበት ፕላትፎርም ነው። ሳምፕል ኤአይ አፕሊኬሽኖች እናያለን። የመጀመሪያው ከሚቲንግ ላይ Google's API powered prediction, rideshare apps like Uber and Lyft ብናያቸው commercial flight uses an AI autopilot ይጠቀማሉ ማለት ነው። ኢሜል ላይ ብናይ ስፓም ፊልተሮች አርቲፊሻል ኢንተለጀንት አፕሊኬሽኖች ናቸው። ስማርት ኢሜል ካቴጎራይዜሽኖችም እነዚህም ስማርት ኤአይ አፕሊኬሽኖች ናቸው። ሶሻል ኔትወርኪንግ ላይ ስናይ ፌስቡክን ብናይ when you upload a photo to Facebook, the service automatically highlight the face and suggest a friend tag. So ፌስቡክ ላይ አስተውላችሁ ከሆነ ፎቶ ምናምን ነገር ከጓደኞቻችሁ ጋር ምናምን ነገር ከተነሳችሁ በኋላ አውቶማቲካሊ ፌስቡክ ምን ያደርጋል? ፌሳቸውን ሪኮግናይዝ ያደርግና ታግ ላይ የጓደኛችሁን ዩዘር ኔሞችን ያስቀምጥላቸዋል ማለት ነው። በጣም አክቲቭ ዩዘር ከሆኑ ዩዘራቸውን ታግ ለማድረግ ስትገቡ መጀመሪያ ላይ የሚያስቀምጡት ፎቶ ውስጥ ያሉ ሰዎችን አካውንት ነው ማለት ነው።
ሌላኛው Pinterest ነው. Pinterest uses a computer vision and applications of AI where computers are taught to see in order to automatically identify the objects in image or pins. And the recommends visual similar pins. So other applications of machine learning at Pinterest includes spam prevention, search and discovery, ad performance, and monetization and email marketing. እነዚህ ሁሉ just AI applications sample ናቸው ማወቅ አለባቸው። ኢንስታግራምን ብናይ Instagram, which Facebook acquired in 2011, uses machine learning to identify the context meanings of emojis, which has been studied replaced slangs. For instance, a laughing emoji could replace lol. ሰው ኢንስታግራም ላይ አስተውላችሁ ከሆነ ስጽፉ ለምሳሌ ሎል ብላችሁ ስጽፉ ላፊንግ ኢሞጂን ያመጣላችኋል። ሰው ኢሞጂን ያ ሲስተም አርቲፊሻል ኢንተለጀንስ ሲስተም ነው ማለት ነው። ስጽፉ ሌላ ፊደል እና ነገር ስጽፉ ለምሳሌ ፍላግ ኢትዮጵያ ብላችሁ ስጽፉ የኢትዮጵያን ፍላግ ያመጣላችኋል ኢንስታግራም ላይ። ሰው ያ ቴክኖሎጂ የጀመረው በኢንስታግራም ነው፣ ማሽን ለርኒንግ ነው። ሰው that was AI. Snapchat ላይ ብናይ Snapchat introduced a visual filter called Linux. In 2015, the filter tracks the facial movement, allows users to add animated effects or digital masks that adjust when the face moves. So Snapchat እንዴት ነው የሚያደርገው? ፌሻል ፊልተር ይኖራል፣ ፌስን ሪኮግናይዝ ያደርጋል። ሙቭመንትን ቢኖር ፌሱ ሌላ ማስክ ደግሞ ይጨምርበታል። አኒሜትድ የሆነ ኢፌክት ኦር ዲጂታል ማስክ ምንለውን ይጨምርና ቪዲዮ መስራት ይችላላችሁ። ስናፕቻትን ታውቃላችሁ። አራተኛው ነገር ኦንላይን ሾፒንግ ነው። ኦንላይን ሾፒንግ ላሉ የኤአይ አፕሊኬሽኖችን ወይም የኤአይ ሳምፕሎች እናያለን። ለምሳሌ ሰርችን ብናይ አማዞን ላይ ለምሳሌ ሰርች ብናደርግ ለምሳሌ ሪንግ ባር ብለን ወይም ፒዛ ስታንድ ወይም አንድሮይድ ቻርጀር ብለን ሰርች ብናደርግ በጣም ይመጣ መጀመሪያ ላይ ኪውክ ሪተርን የሚያደርግልን ነገር ምንድነው? ሞስት ሪሰንት የሆኑ ፕሮዳክቶችን ያመጣልናል ማለት ነው። ዛስ ኤአይ ያ ምንድነው? ሳምፕል ኦፍ ኤአይ ነው። ሰርች አልጎሪዝምን የሚጠቀም ኤአይ ነው። ሌላኛው ሪኮመንዴሽን ነው። ኦንላይን ሾፒንግ ላይ ኢኮመርስ ላይ በምናይበት ጊዜ በጣም ክሩሻል ነገር ምንድነው? ሪኮመንዴሽን ነው። ሪኮመንዴሽን ላይ you see recommendation for the products you have been interested in as customers who viewed these items also viewed. So አንድ አይተም መግዛት የምትፈልጉትን አይነት አይተም ያውቃሉ ማለት ነው፣ ወይም ይረዳል ማለት ነው። ማሽኑ ያው እንደነገርኳችሁ ነው፣ ለርን ያደርጋል። ጀስት ኢንተለጀንስ የሆነ ነገር ነው። ራሱን በራሱ መረዳት ይችላል ማለት ነው። የሰው የሚሰራውን ነገር ማወቅ ይችላል ማለት ነው። ምክንያቱም ራሱን ፕሮግራም የሚያደርግ አልጎሪዝም ስለሆነ ነው። ሰው ሪኮመንዴሽን ያካሂዳል ማለት ነው። ኦንላይን ሾፒንግ ላይ ያለ ነገር ነው። በአምስተኛ ደረጃ ሞባይል ዩዝ ላይ እናያለን። ሞባይል ዩዝ ላይ አፕሊኬሽን ኤአይ እንዲነጠቀመዋል። ቮይስ ቱ ቴክስት የሚባል አፕ አለ የምታውቁ ከሆነ ሞባይል ላይ እናወራለን፣ ቮይስ ይቀበልና ቮይሳችን ወደ ቴክስት የሚቀይርልን ነው። ዛስ ኦልሶ ኤአይ ነው። እሱ ስር ያው እንደነገርኳችሁ ኤንኤልፒ ይኖራል፣ ናቹራል ላንጉጅ ፕሮሰሲንግ። ሰው የሰውን ላንጉጅ ወስዶ መተርጎም ወይም በጽሁፍ ማቅረብ ማለት ነው። ያን ስንል ለምሳሌ ኦኬ ጉግል ብለን ለምሳሌ መጀመር እንችላለን ስንጽፍ፣ ወይም አንድ ፍሬዝ በማለት ሙሉ ሲስተሙን ማስጀመር እንችላለን። ቅድም አሌክሳ ብለን እንዳስጀመር ነው። ስማርት ፐርሰናል አሲስታንቶችን ማየት እንችላለን። ሞባይል ዩዝ ላይ በጣም በዚህ ሰዓት ላይ በጣም ታዋቂና ብዙ ሰዎች የሚጠቀሟቸው ናቸው። ስማርት ፐርሰናል አሲስታንት now the voice to text technology is accurate enough to rely on for the basic conversation. so ቮይስን ወስዶ ወደ ቴክስት መለወጥ ከቻለ አሁን ኮንቨርሴሽን መስራት ይቻላል ማለት ነው። it has become a control interface for a new generation of smart personal assistants. ለምሳሌ ሲሪን ብናይ ወይም ጉግል ናውን ብናይ also በጣም ስታንዳርድ የሆኑ ፐርሰናል አሲስታንቶች ናቸው። ሰው ሪሜምበር ማድረግ፣ አላርም ሴት ማድረግ፣ ሰርች ኢንተርኔት ሰርቾችን ማድረግ ጭምር በጣም ይቻላል ማለት ነው። እዛው ፐርሰናል አሲስታንቶች ላይ ሲሪ እና ጉግል ናውን መክተት እንችላለን። አማዞን ኤክስፕሬስ የአማዞንን ራሱ ሃርድዌር እና ሶፍትዌር ያለውን አሌክሳን ማየት እንችላለን። ሞደርን ቤትን እና ነገር የሚቆጣጠር ነው። አሌክሳ an AI powered personal assistant that accepts the voice command to create to-do listoችን ለመስራት in order to አይተሞችን ኦንላይን ላይ ኦርደር ለማድረግ፣ ሪማይንደር ሴት ለማድረግ እና አንዳንድ ጥያቄዎችን ለመመለስ
ማለትም በኢንተርኔት ሰርች የሆነ ጥያቄዎችን ለመመለስ የተሰራ ኤአይ ፓወርድ እንትን ነው ማለት ነው። ኤኮ ራሱ አንድ የራሱን የቻለ መጀመሪያ ዶት ይባል ነበር። ዘን አሁን ኤኮ ሆነ ስማርት ስፒከር that allows you to integrate Alexa and so Alexa integrate ማድረግ የሚችሉበት ነው ማለት ነው። so your living room and they use the voice commands to ask natural language questions, play music, order pizza, hell and Uber ምናምን ነገር ብለህ ብቻ ብዙ ኮማንዶች አሉ። ስማርት ሆምን ከአሌክሳ ሃርድዌር ጋር ማገናኘት የሚችልበት እንትን ነው ማለት ነው። ሰው ላይትን መቆጣጠር ሊሆን ይችላል። ብቻ ቮይስ ኮማንዶችን ይቀበላሉ ማለት ነው። ማይክሮሶፍት has followed suit with Cortana ያው ሁላችንም የምናውቃት ኮርታና ናት። ፒሲያችን ላይም ይሆናል ኮርታና እንደምናውቃት ነው። ኮርታና ይሄ ነው። እዚህ ጋራ ብዙ ነገር መጻፍ ትችላላችሁ። ቴክስት ቤዝም ነው። ቮይስ ምናምን ነገር ማስገባት ትችላላችሁ። this is also personal assistant ነው። ይሄ ደግሞ ዊንዶ ኮምፒውተር ላይም እና ማይክሮሶፍት ስማርትፎኖች ላይ እናገኘዋለን። well guys thank you በጣም እናመሰግናችኋለን። እስከዚህ ድረስ ቪዲዮን ከተከታተላችሁ ይሄ የቻፕተር 3 መጨረሻ ነው። ቀጣይ ቪዲዮ ቻፕተር 4 ነው። ቻፕተር 4 እንዴት ማድረግ ቶሎ ለመልቀቅ ሞክራለሁ። ግን እንዲህ አይነት ቪዲዮዎች እንዲደርሷችሁ አሁንም ደግሜ እላችኋለሁ ሰብስክራይብ ማድረግ እንዳትረሱ። ሀበሻ ቴክ ካምፕ በጣም እናመሰግናለን። ምንም አይነት ጥያቄ ካላችሁ በኢሜይል ላይ መጠየቅ ትችላላችሁ። nathan.30@gmail.com እና ዌብሳይታችንን ጎብኙ። ሊንኩን ከዚህ አግኝታችሁ ሄዳችሁ ዌብሳይታችን ላይ ኮሜንቶችን ስጡን። አንዳንድ ኮንታክቶችን እንለቃለን ዌብሳይት ላይ ገብታችሁ ማየት ትችላላችሁ። Thank you.